ይህ ደበበ ኃይለ ገብርኤል የህግ ቢሮ ከአርቲስት ቴሌቪዥን ጋር በጋራ በመሆን የሚያቀርብላችሁ ሀበ ጋር የተሰኘው የክርክር መድረክ ነው በዛሬ ሁለት እንደ ወትረው ሁሉ አንድ ርዕሰ ጉዳይ ተመርጦ ግራጎና ያሉ ተከራካሪዎች ሀሳቦቻቸውን ያቀርቡልናል ማለት ነው በዛሬ ሁለት ክርክር የሚደረግበት ርዕሰ ጉዳይ የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ ነው ወይስ አይደለም የሚል ይሆናል ይህንንም ርዕሰ ጉዳይ በመደገፍ አቶ ደረጃ ማሞ ከኔ በስተቀኝ ያሉት ማለት ነው ክርክር ያደርጉልናል አቶ ደረጃን ለማስተዋወቅ ያህል አቶ ደረጃ ማሞ ላለፉት 12 ዓመታት በአርባ ምንጭ ዩኒቨርሲቲ የህግ ትምህርት ቤት በመምህርነት ሲያገለግሉ ነበር በተጨማሪም በግላቸው ደግሞ ጠበቃና የህግ አማካሪ በመሆን ላለፉት ስምንት ዓመታት በመስራት ላይ ይገኛሉ ማለት ነው አቶ ደረጀማሙ የመጀመሪያ ድግሪያቸውን ከመቀለ ዩኒቨርሲቲ አግኝተዋል በህግ ሁለተኛ ድግሪያቸውን በኮምፓራቲቭ ፐብሊክ ሎው ከሲቪል ሰርቪስ ዩኒቨርሲቲ አግኝተዋል ከኔ በስተግራ አቶ አብርሃም ክንፈ አሉ አቶ አብርሃም ክንፈ የዛሬውን ርዕስ የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ አይደለም በሚል የመከራከሪያ ሀሳብ ክርክራቸውን የሚያቀርቡ ይሆናል አቶ አብርሃምን ለማስተዋወቅ ያህል አቶ አብርሃም ክንፈ የመጀመሪያ ዲግሪያቸውን ከ40 ምንጭ ዩኒቨርሲቲ በህግ አግኝተዋል በተመሳሳይ ከ40 ምንጭ ዩኒቨርሲቲ ሁለተኛ ዲግሪያቸውን በሰብአዊ መብቶች ዙሪያ አግኝተዋል ማለት ነው የዛሬውን ፕሮግራም በመምራት አብሬያችሁ የሚቆየው እኔ ሱራፌል ደመላሽ ይባላለሁ አርባ ምንጭ ዩኒቨርሲቲ የህግ ትምህርት ቤት መምህር ነኝ መጀመሪያውን የክርክር መድረክ የሚወስዱልን አቶ ደረጀ ማሞ ናቸው የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ ነው በሚል መከራከሪያ ርስ ማለት ነው የብሔር ፌዴራሊዝም የተሻለ አማራጭ ነው የሚለው ነገር እኔ የተሻለ አማራጭ ብቻ ሳይሆን ለኢትዮጵያ የህልውና ጉዳይ ነው ማለት የመኖርና የአለመኖር ጉዳይም ጭምር ነው የሚታየው ይህን ስል ያው ምክንያቶች አሉ መጀመሪያ የሚባሉ ነገሮችን እንነጋገር አሁን የብሄር ፌዴራሊዝም ነው ሲባል ብዙ ጊዜ የተለያየ የጥላቻ በዚህ በፅንሱ ሀሳቡ ላይ የጥላቻ ዘሞቻዎች ይደረጋሉ ለምሳሌ የጎሳ ፌዴራሊዝም የዘረኝነት ምናምን የተለያየ ስም ይሰጠዋል ይሄ ምንድ ነው ሀሳቡን ለማዳቀም የብሔር ፌዴራሊዝም ለኢትዮጵያ የምርጫ ጉዳይ ሲሆን የሉና ጉዳይ የምንልባቸውን ምክንያቶችን መነሻ ሀሳቦች አለ መጀመሪያ ብሔር ማለ ምን ማለት የሚለው ነገር መስማማት አለብን ብሔር አሁን የብሔር ፌዴራሊዝም ሲባል መጀመሪያ ደረጃ ብሔር ማለ ምን ማለት የሚለው ነገር መስማማት አለብን በእርግጥ ህገ መንግስታችን ላይ ያስቀምጠ ዲፊኒሽኑን ነገር ግን ያ ትርጉሙም እንደ ትርጉሙ እንደ ሰጪ ነው እንግዲህ የሚሆነው በኔ ለምሳሌ የአፋር አፋር ማነው ጉራጌ ጉራጊ ወላይታ ማን ኦሮሞ ማን በእኔ እምነት ኦሮሚያ ክልል ሄደ ወይ ደሞ አፋር ክልል ሄደ ቋንቋውን ባህሉ ምናምን ይዘን ከኖር ለምሳሌ ኒ ኦሮሞነት ምን ይሰጠኛል ለምሳሌ ኦሮሚያ ክልል በሆን ኦሮሞነት ምድር ይሰጠኝ ኦሮሞ ኦሮሞነት ምድር ይሰጠኝ የፖለቲካ ማህበራዊ ኢኮኖሚያዊ ጥቅሞችን የሚያስገኝልኝ ይህ ካላስገኝልኝ የኔ ኦሮሞ ትርጉም የለውም ስለዚህ እኔ ዛሬ ተነስቼ ትግራይ ክልል ህጄ ወይ ደሞ አፋር ክልል ላይ ትግረኛ ብችል ፖለቲካ ፓርቲ በመሰረት ስልጣን ከሚያዝ የሚከለክለኝ ሰው ያለ ምስል በፊት በነገራችን ላይ ኢትዮጵያ ውስጥ እንደዛ ንክርክር ነበረ የክልሉ ቋንቋ መቻል ችሎ ነገር ግን የዛ ብሔር ተወላጅ አርሉም በሚል መብት የተከለከሉ ነገሮች ነበሩ ነገር ግን ምንድነው የኢትዮጵያ ምርጫ ቦድ ዚቤል ፌዴሬሽን ምክር ቤት አለምንደረ አንድ ሰው የክልል ቋንቋ ከቻለ ለምሳሌ የኦሮሚያ ክልል ያለወየአፋር ክል ያለ ሰው አፋርኛ እስከቻለ ድረስ ለፖለቲካ መወዳደር መብቱ ነው መወዳደር ብቻም ሳይሆል ፖለቲካ ስልጣን መያዘ ጭምር መብቱ ነው ስለዚህ ይሄ ብሄር የሚለው ምንድነው ሁለት እርጉም አሉ አንዳንዶቹ ተመሳሳይ ደም ያላቸው ምናምን ያላቸው ብሎ ክርክር ያቀርባሉ በደብ በአጥንት በምናምን ቆጠራ ሌሎቹ ደግሞ አይ ብሄር ማለት አንድ ሰው የዛ ማህበረሰብ እንግዲህ ብሄር የሚለው አሳሰብ ነው ፍላጎት ሊኖር ይችላልሁኔ ሁለት ትርጉም አለ አንደኛው ኦብጀክቲ ዲፋይን የሚያደርጉ አሉ ሌሎቹ ደግሞ ሰብጀክቲ ያለ የኔ ትርጉም በተለይ ኢትዮጵያ ህገ መንግስትን ቢሆን የያዙ አቋም ሰብጀክቲ የሚል አቋም ያለኝ መነሻ ክርክር ይሄ ነው ስለዚህ ማንም ሰው እኔ ኦሮሞ መሆን ይችላሉ ማለት ነው ጥቅሙ እንግዲህ ምርጫን የሚሆነው ማለት ነው አይ ዛሬ አፋር ነው ብዬ አፋር ክለ ብቻ ከ የሚጠበቀውን ነገር ማድረግ ነው እና ለክርክር መነሻ ከትርጉሙ ነው የሚነሳው ብሄር ማለት ስታቲክ በጣም የማይለዋወጥ ሳይሆን እንደየው ሰው ዛሬ ሰው ቆሄዶ አሜሪካ ነገር አሜሪካዊ ይሁን ይላል አሜሪካ የምትሆነው ግን አሜሪካ ውስጥ መሆን ያል ለአሜሪካዊነት አሜሪካዊ የሚያስፈልጉ መስፈርቶች ተማሟላ ብቻ ነው አሜሪካ አይደለም ዘላለምን ስለዚህ እኔ እንደዛ ብየል ማሰው መነሻ ማለት ነው የብሄር ግጭት አለ በሚባልባቸው በየትኛውም በአለም ክፍሎች እንደ መጀመሪያ አማራጭ የሚወሰ ለምሳሌ የቋንቋ ማነታችን የብሔር ማነታችን ደግሞ ባህላችን እንዳናሳደግ ተከልክና የሚባሉ ግጭቶች ባሉባቸው ቦታዎች ሁሉ እንደ መጀመሪያ አማራጭ የሚመጣው ኦኬ ለምንድነው በቋንቋቸው እንዲያዳብሩ ማንፈቅድላቸው ለምንድነው ባህላቸው እንዲያሳድጉ የማንፈቅድላቸው የሚል ጥያቄ መልስር የሚሰጠው የትም ቦታ ብትሄዱ ስለሆነም አንደኛው ምንድነው ግጭቶችን ያስግዳል ማለት ለግጭቶች እንደ መጀመሪያ አማራጭ በተለይ የቋንቋ የቋንቋ የማነት ችግሮች ካሉ ያንን እንትን ያደርጋል ለምሳሌ የመገንጠል ፍላጎት ኢትዮጵያ ውስጥ በነገራችን ላይ 1983 ላይ ወደ 17 የታጠቁ ቡድኖች ነበሩ አስቡት በአንዳንድ ጊዜ ፌዴራሊዝም ይሄ የብሔር ፌዴራሊዝም ና ነጻነት በጣም የተቆራኙ ናቸው ሰዎች ለነፃነታቸው ብሎ ህይወታቸውን ለመሰዋት ዝግጁ ናቸው የቋንቋ ማንነታቸው በዛስቡ እስቲ እስቲ ሶስት ሰባት የታጠቁ ቡኖች ነበሩ ምን ላይ ማያረግ ነው ቋንቋቸው ማንነታቸው እንዲከበርላቸው ነበር ይታገሉ የነበሩት። እና ሌሎች ሀገሮችም ምሳሌ እንዲ ልክ የብሄር ፌዴራሊዝም ለነ ህንድ የተለያዩ ሀገሮች ኩቤክ ለምሳሌ ካናዳ ምናምን እንት ሲባል ልክ ቋንቋቸው ማነታቸው እንዲያከብሩ ሲፈቀድላቸው የመገንጠል ሀሳቡ ራሱ ነው የሚሆነው ይቀዘቅዛል ሌላው አንድ ጊዜ ስለ ዲሞክራሲ የምናወራ ከሆነ አንድ ህዝብ አንድ ማህበረሰብ ቋንቋውን እንዲናገር ልንፈቅድለት ይገባል ዲሞክራሲ ማለማ ነው የኦሮሞ ህዝብ የአፋር ህዝብ የአማራ ህዝብ የትግራይ ህዝብ ቋንቋዬን ባህሌ ላሳድግ ብሎ ባለ እንዴት ነው ዘረኛ ምናምን የሚባለው እኛ ንቶ ታሪኩ እንርሰው የሆነ ቡድን ጨቋይ ነበር ምናምን እንርሰው በዚህ ሰዓት ላይ ተነስተን እናንተ ወጣቶች ለምሳሌ አላቸው ቋንቋን እየተጠቀምክን ያለው እየተጠቀምክ ትምህርት ቤት ፍርድ ቤት እየተዳኘን ያለው ተነስቶ አንተ በትግርኛ ፍርድ ቤት ልዳኝ በማለት ወይ ደግሞ በኦሮሞኛ ልዳኝ በማለት ዘረኛ ስትባል ምንድነው የሚሰማቸው ለዚህ ነው የማጥላላ ዘመቻ ፌር ያልሆነ ስራ የሚሰራ ማለት በተለይ ፌዴራሊዝም ያው እንዲ እንዲ ብለማስም ይችላል ለምሳሌ ፍትሀዊነትን ለምሳሌ የኢኮኖሚ ማህበራዊ እኩልነት ማምጣት ምንፈልግ ከሆነ ለምሳሌ ኢትዮጵያ ውስጥ ጠቅላይ ፍርድ ቤት ስትሄዱ ከዘጠኝ ዳኞች ስምንቱ ከአንድ ቦታ ከመጡ ምንድ የሚሰማቸው ምንድን ነው የሚሰማት ኢትዮጵያዊ ናቸው እነዚህ ገምር ኢትዮጵያ ማለት አንድ አካባቢ ብቻ ያለ ሰው ነው ወይንስ ሶማሌ ውስጥ አፋር ውስጥ ሄዱ የኢትዮጵያ አየር መንገድ ይዱ ያው በፊት እንደተባሉ ክርክሮች ኢትዮጵያ አየር መንገድ ማስታወቂያ ነው አንድ አይነት ልብስ ሱማሌ የሶማሌ የቱ ጋር የሚገለጸው አፋር የቱ ጋር የሚገለጸው የጋሞ ህዝብ የቱ ጋር የሚገለጸ ወይ ወይ ደግሞ ሲዳማ ወይ ምናምን የቱ ጋር የሚገለጸው የኢትዮጵያ አየር መንገድ የማን የኢትዮጵያ ነው አለባበሳቸው ያንን ነገር ማስታወቂያቸውን እዩ በቴሌቪዥን ስለዚህ ሌላው በነገራችን አንድ ሀቅ አለ አንዳንድ ጊዜ ብሔር ፌዴራል ከእያንዳንዱ ከየብሔሩ ይመጡ ሊቃኖች አሉ እነዚህ ሊቃኖች ሲመጡ ልንፈቅድላቸው ይገባል ለስልጣኑ አር የሚሻሙት ቢያንስ ከአፋር ከኦሮሚያ ከትግራይ ከተለያዩ መጥቶ ሲደራደሩ አንድ የምናገኘ ጥቅማ ቢያንስ ሰላም የምናገኘ እኚህ ሰዎች በክልል ደረጃ ስልጣን የሚያገኙ ከሆነ በፌዴራል ደረጃ ስልጣን የሚያገኙ ከሆነ አትሊስት እነሱ የግጭት መንስል ሊሆኑ አይችሉም ያነ ስልጣናቸው እንት ስለሚሉ ማለት ነው ሌላው ምናልባት ያው ዲሞክራሲያዊ ውይይቶች ማለት ሁሉ ግዜ በውይይት ውስጥ ይሆናሉ ለምሳሌ ከአፋር ከሶማሌ ከምን በፌደራል ደረጃ ስልጣን ሲይዙ መብራም ሲደረጉ ሁሉ የምን ውስጥ ይቆያሉ ማለት ነው ድርድር ውስጥ ይቆያል ውይይት ሁሉ ውይይት አለ ባይ ዘው አገር ግንባታ አንድ ወቅት ክትለ ተጀምሮ የሆነ ጊዜ የሚያበቃ እኛ ስናስ ሌሎች ትውልድ ይተካል ሌላ ትልድ ሲመጣ ሌላ ትልድ ይተካል ይሄ ሊሆን የሚችል መቼ ብቻ ነው ሁሉም እድስ ሰጣቸው ራሱን በራሱ የማስተዳደር እድስ ሰጣቸው ነው ምናልባት ኋላ ላይ ሁለትኛ ዙር ላይ መመለስ አይቀርም የብሄር ፌዴራሊዝም ደግሞ ያለ ዋጋማ አይደለም የራሱ ደካማ ጎኖች አሉት ኢትዮጵያ ውስጥ ይሁን ሌላ አገር ላይ ጭቅጭቅ እያስነሳ ያሉ የብሄር ፌዴራሊዝም ስለተከተልና ነው አምስት ሀገሮች እንጥቀስ ዩጎዝላቪያ ቸኮዝላቫኪያ ወይ ደሞ ሶቤት ህብረት ወይ ደሞ ኬንያን ብትሆን ወይ ደሞ የተወሰኑ ሀገሮች አልከን በፊት የሚባለው እነዚህ ሀገሮች ውስጥ ፌዴራሊዝም የብሔር ፌዴራሊዝም ይወድቋል ለምድር የወደቀው ቀላል አማርኛ ነው እነዚህ አምስቱ ሀገሮች አንድ የሚያደርጋቸው ነገር አለ ስለ ሰብአዊ መብት አይወራም ብታወራም ትርጉም የለውም የህገ በላይነት ብታወራም ትርጉም የለውም እነዚህ ሀገሮች አንድ የሚያደርጋቸው ሁሉም የዲሞክራሲ ስርዓትን ያልገነቡ ከየብሔሩ የመጡ ተወካሽ ነው የሚሉ ሰዎች ይልቁንስ ምንድነው ጥቅማቸውን ነው የሚያሳዱት በሙስና በምናምን በዘረኝነት በምናምን አሁን እንግዲህ ዘረኝነት ማለማ ለምሳሌ ትክክለኛውን የብሔር ፌዴራሊዝም የምንከተል ከሆነ በነገራችን ላይ ውጤታ ማነት መታጅብ አለበት በሌሎቹ የገበ መከበር አለበት ሰብአይ መብት መከበር አለበት መብት ሳታከብር እውነተኛውን ፌዴራል ስርዓትን አባግንነት ስርዓትን እየመሰረት ስለ ብሔር ፌዴራሊዝም እናወራ አንችልም ስለዚህ የወደቁ አገሮች አንድ የሚያደርጋቸው ምንድነው የገበላይነት የለም ሰው መታ ሙስና የተንሰራፋበት እንደውም ኢትዮጵያ ውስጥ ኋላ መለስበት አለው ፌደራሊዝም የብሔር ፌዴራሊዝም ባንድ ኖሮ ምን ያክል ኢትዮጵያ ውስጥ የአምባገንነት ሙስና ምን ያክል ጀርባችን ኢትዮጵያን ጀርባ እንዳጎ ፈጣት እናውቃለ እዚህ ላይ የትግራይ ንጻው ግንባር የአፋር ንጻው ግንባር ደሞ ውጊያ ቢጀምሩ ምን ይሆን ነበር አሁን ያለው ችግር የባሰ የባሰ ነበር ወደ መንበታትን አድርገ የሚያደርሰን አጋጣሚ ሆኖ ግን አሁን ቢያንስ የተወሰነ ኦሮሚያ ክልል ላይ አንዳንድ ችግሮች ከመኖራሽ ውጭ ለምሳሌ ሶማሌ ክልል አፋር ክልል ምናምን ላይ ቢያንስ የነፃነት ታጣቂዎች አይኖሩም እና ምናልባት ከዚህ ከዚህ አንጻር እንትንበታል ሌሎች ነጥቦች አሉ ተመልሼ የመጣበታለው አመሰግና ነው እንደ ወደ ክርክሬ ከመግባቴ በፊት በዚሁ ደረጀ ቆይቶ ሊመልስል የሚፈልገው አንድ ጥያቄ ያለኝ ገና ሲነሳ ኢትኒክ ፌዴራሊዝም በኛ ሀገር ሁኔታ የህልውና ጉዳይ ነው ብሎታል እንግዲህ ሌጋል ፍሬምወርክ ተሰርቶለት ኢንስቱሽናል ስትራክቸር ተበጅቶለት ይሄ ኢትኒክ ፌዴራሊዝም የአጭር ጊዜ ታሪክ ነው የ ከ83 ጀምሮ ያለ ነውና እነኚህ ወላይታ ጋሞ ኦሮሞ ትግሬ አማራ ከዛ ጀምረን ያመጣ ናቸው ናቸው እያልከን ነው የመቼ ያንን የተፈጥሩት ማለት ነው ወይ ለሶስት ሺህ አመታት የቆየን ተባብሮ አንድ ላይ ሲኖር የነበረ ቋንቋውንም ምኑንም ቅርብ ጊዜ የተፈጠረ ሳይሆን ለዘመናት የኖረ ማህበረሰብ ነው ይሄንን በኢትኒክ ፌዴራሊዝም ነው የመጣው ይሄ ከሌለ ደግሞ ያልቃሉ ካል ኢትኒክ ፌዴራሊዝም ሳይኖር ለሺህ ዘመናት የኖሩ ሰዎችን ምን ማለት ነው ትርጉሙ ከዚያ በዘለለ ግን እንዳጠቃላይ ምናልባት የኢትኒክ ፌዴራሊዝም አደገኝነት ና አስከፊነት ከኛ በላይ ምሳሌ መሆን መሆን የሚችል በዓለማችን ኤትኒክ ፌዴራሊዝም የማያዋጣ በተለይ በህገ መንግስቱ አቀራረጽ መሰረት ዝም ብለን ኢትኒክ ፌራሊዝም በጥራዝ ተነጠቅ የምናየው ሳይሆን ህገ መንግስቱ ኤትኒክ ፌዴራሊዝም የገለጸበት መንገድ የተቀመጠበት መንገድ ከመግቢያው ጀምሮ የህገ መንግስቱ አንቀስ ስምንት የክልል ህገ መንግስታት መግቢያቸው እንደዚሁም አንቀስ ስምንቶችን ስንመለከት የተቀረጸበት መንገድ ዝም ብሎ ሌሎች ሀገር የጎሳ ወይም የኢትኒክ ፌዴራሊዝም ሊከተሉ ይችላሉ የኛን ስፔሲፊካሊ ግን የኛን አድሬስ ስናደርግ እና አተገባበሩን ስንመለከት አስከፊነቱን አዋጭ አለመሆኑን ሌሎች ሀገሮች ከኛ ትምህርት መውሰድ አይችልም ወይ ከእኛ ስ በላይ ማን በጣም አመላካች ነው ለዚህ እንደ ክርክር ወይም እንደ አከራካሪ ሀሳብ መቅረቡ በራሱ እንደኔ ይከብደኛል በጣም አጠቃላይ ግን ስንመለከት በእኛ ሀገር ፌዴራሊዝም ግሩፖች ናቸው ፕሪቪሌጅ ያላቸው ብሔርና ብሄረሰቦች ሊያውም በግልጽ ዲፋይን ብሔር ምንድነው ምንድን ነው? የግለሰቦች አስተያየት ኦብጀክቲቭ የሆነ ዴፊኒሽን ሊሆን አይችልም ግለሰቦች ብሔርን በራሳቸው ቅድም በእኔ አታይ የሚል ትርጉም ስለሰማው ማለት ነው ግለሰቦች በራሳቸው የሚገልጹት እና ለሀገር አይወክልም አክቻ ስለዚህ ብሄር ምንድን ነው ብሔረሰብ ምንድን ነው የሚለውን በደንብ ዲፋይን ባልተደረገበት ሁኔታ በተናጠል ባልተለየበት ሁኔታ እነኚህ ደግሞ በሀገሪቱ ወጣ ፋንታ የሉዓላዊነት ስልጣን ተሰጥቷቸው ሲወስኑ በብሔር ራሳቸው መከለል የማይችሉ ቅይጥ ማንነት ያላቸው ሰዎች ይህ ብቻ አይደለም ክልሎች ወይም ደግሞ የፌዴሬሽን አካላት በብሔር ተዋቅረው በተለያየ ምክንያት ከእነሱ ኔቲቭ ከሆኑበት አካባቢ በተለያየ ምክንያት ተንቀሳቅሰው የሚኖሩ ሰዎች በሀገራቸው ባይተዋር ስደተኛ ተጧሪ ወይም ደግሞ ተጠግተው እንደሚኖር ሰው ስሜት እየተሰማቸው ሰርተው አፍርተው አልምተው በማይኖሩባት ሀገር ይህንን እንደ አዋጪ መቁጠር ትንሽ አይከብድም ወይ ምክንያቱም የገ መንግስታችን ቅድም እንዳልኳችሁ መነሻ ላይ እኛ ብሔርና ብሔረሰቦች በእያንዳንዱ ክልሎች ህገ መንግስት ብንመለከት ብሔርና ብሔረሰቦች ናቸው በዚህ የተነሳ ዛሬ በዚህ ሰዓት ብዙ ወገኖቻችን በየዛፍ ስር በየጥላ ስር ተቀምጦ ነው ያሉት ብዙ ህፃናቶች ብዙ ነብሰ እናቶች በየጎዳና ወድቀው እናገኛቸዋል ለምን ካልን ሌላ ወንጀል ስለፈጸሙ አይደለም ሌላ የተፈጥሮ ችግር ስላለባቸው አይደለም ግን ከሆነ አካባቢ የመጡ ስለሆኑ እዛ ማጆሪቲ ወይ ሚቲኒ ግሩፕ በሆነበት አካባቢ ያልተወለዱ ስለሆኑ ነው ሌላ ነገር አይደለም ስለዚህ እናንተ መጤዎች ናችሁ ውጡ የናንተ አይደለም ፌዴራሊዝም ማለት አይዲዮሎጂ እኮ ነው ወከዶች አይዲዮሎጂ ነው ሀሳብ ነው አንድን ሀገር ሀገር በምትባል ጥላ ስር ለማስተዳደር ለመምራት ምን አይነት አካሄድ እንይድ የሚል ከዩኒታሪ አንጻር በተለይ ስናየው አይዲዮሎጂ ነው ፅንሰ ሀሳብ ነው በጊዜ ሂደት ሊሰፋ ሊጠብ የሚችል ነገር ነው በዚህ ውስጥ ሰዎች ማንነታቸው እንዲገልጹ ሀሳባቸው በነፃነት ነው ኤክሰርሳይዝ እንዲያደርጉ ራሳቸው በራሳቸው መምራት እንዲችል እና ዲሞክራቲካሊ ተሳታፊ እንዲሆኑ ማስቻል እስከሆነ ድረስ ከማንነት ያለምን እናያይዘዋለን ቀጥታ ምክንያቱም ብዙ ማንነቶች አሉ በአንድ ሀገር ውስጥ ወይም በሰዎች ውስጥ ማንነት በብሔር ብቻ የሚለካ አይደለም የሃይማኖት ማንነቶች አሉ የባህል ማንነት አለን ያልተከበሩ ወይም ደግሞ በግልጽ ለምሳሌ ሪሊጂየስ ፌዴራሊዝም የለንም ነገር ግን ሰዎች ሃይማኖታቸው ኤክሰርሳይዝ ከማድረግ እንደፈለጉ ከማምለክ ቤተ እምነታቸውን የሚያዛቸውን ከመፈጸም ያገዳቸው ነገር የለ ስለዚህ ቋንቋን ለመጠቀም ባህልን ለማሳደግ የሌሎች ቅድም ሲላቸው የነበሩ ህግ አለመከበር ዲሞክራሲ አለመስፋፋት እስካልሆነ ከዛ የተያዘ እንጂ ኢትኒክ ፌዴራሊዝም ስላልተከተልን ሰዎች ቋንቋቸው ኤክሰርሳይዝ ማድረግ አይችሉም የሚለው ብሂል ሲጀመር ሎጂካሊ የተፋለሰ ሌሎች ግን ፌዴራሊዝም በተለይ ኢትኒክ ፌዴራሊዝም በእኛ ሀገር እስከመገንጠል መገንጠል የሚል ኤለመንት ያለው ኢትኒክ ፌዴራሊዝም በጣም ሀርሽን አደገኛ ነው አንደኛ የሀገር ህልውና ሁሌ ማጠያቂ ነው አስባችሁታል ዛሬ ዛሬ ኢትዮጵያዊ ስሜት ፓትሪዮቲክ የሆነ ፊሊንግ እየሞተ እየቀዘቀዘ አባቶቻችንን ቁጭ ብሎ ለአንድ ለሁለት ደቂቃ ማዳመጥ እየሞተ የእኔ የእሱ ብሔር ምናምን ሰዎች በቀለማቸው በንግግራቸው በቋንቋቸው እየተለዩ መጡ እና ሀገራዊ የሆነውን ነገር ጠፋ በጣም በሚያስደንቅ ሁኔታ ከዚህ በፊት ሀገር ሲደፈር ድንበር ሲነካ ሰው እንዴት ይንቀጠቀጥ እንደነበረ በምስራቅ አልሸባብ ገባ ሲባል የሶማሌ ልዩ ኃይል ብቻውን የሶማሌ ምድር ስለሆነች የእኛ ነው የሚል ፊሊንግ ስላለ እነሱ ብቻ ይፋለማሉ በሰሜን ጎንደር እና ወደ ምዕራብ አካባቢ አልፋሽጋ አካባቢ ሱዳን ገባ ቢባል የአማራ ክልል ልዩ ኃይል እና ሚሊሻዎች ናቸው ሲፋለሙ የሚኖሩት ሌላው አይደነግጥም ይሄ ያመጣው ምንድን ነው ከሀገራዊ አንድነቱ ይልቅ ሀገር ከምንላት ይልቅ ጠበን ሁሉም ብሔሩ እና ጅምላ አስተሳሰብ መጣ ሰዎች በሰውነት ሳይሆን መመዘን የጀመሩት በብሄር ማን ነው እሱ ማን ኬት መጣ እንዴት መጣ ወዘተርፈ ነገሮች አጥንት ቆጠራ ውስጥ ነው የገባ ነው ቅድም አንድ ነገር ሲናገሩ ነበር ቋንቋ ስለቻልክ የዛ ብሄር አካል ትሆናል ነቲንግ ኖ አይሆን አደለም መሬት ላይ ያለ እውነት እንደሱ አደለም መቸም የምናወራው ስለ አብስትራክት ስለሆነች ኢትዮጵያ አደለም በምን መልኩ ነው እኔ ጋሞኛ ብችል ጋሞ ልባል የምችለው የትኛው አማራ ኦሮሚያ ውስጥ እየኖረ ኦሮሚያ ስለተናገረ አጥንት ማለት አይደለ እየተፈናቀሉ ያሉት ስለዚህ ይሄ በጣም አደገኛ ነው ዜግነት ቦታ የለውም ኢትዮጵያዊነት የሚል ፊሊንግ ቢኖርህም በኢትዮጵያዊነት የምታገኘው ነገር የለም ማለት ብሄርና ብሄረሰቦች ናቸው where are ኢትዮጵያዊነት ዜግነት ምኑ ላይ ነው የምናገኘው? ምክንያቱም በሀገር ፖለቲካ ለመሳተፍ ራስን ለማደራጀት ምን ለማድረግ የግድ የሆነ ብሔር አካል መሆን መዋቅር ለመጠየቅ የግድ የሆነ ብሔር አካል መጠየቅ የሚችሉት እነሱ ናቸው በብሔር የተደራጁት ናቸው መጠየቅ የሚችሉት የግድ የብሔር ስም ሊኖረው ወይም ደግሞ በዛ ስልቻ ውስጥ መግባት አለበት ያ ካልሆነ ወረዳ መጠየቅ አይችልም ቀበሌ መጠየቅ አይችልም ታለንት ያለው ብቃት ያለው ሰው ሀገር መቀየር የሚችል ሰው ከዚህ ተነስቶ ሰሜን ሄዶ ማስተዳደር አይችልም ዊ ሴም ባውንደሪ ማለት ነው የኛ የብሔር ፌዴራሊዝም ፍሮም ዘ ቢግኒንግ ፌዴራሊዝም የሚለውን ነገር የዘነጋ ነው የፌዴራሊዝም ጽንሳሳ ፌዴራሊዝም ማለት ምን ማለት ነው ኬት መጣ ምንድነው ነው ሀሳቡ እስከ መቼ የሚቀጥል ነው እንዴት ሊቀየር የሚችል ነው አዳፕቲቭ መሆን ሲገባው ሪጂድ አድርገን እንግዲህ እነ ብሔርና ብሔረሰቦች አይጠቡ አይሰፉ ኦሮሞ ኦሮሞ ነው እስከ ከመጀመሪያው ስለዚህ በዚያ መሰረት ካደረግን እንደ አስፈላጊነቱ መቀየር በሚገባው ጊዜ መቀየርም ማስተካከልም ሽፍት ማድረግም አይቻልም እና ፌዴራሊዝምን ሪጂድ አድርገ ነው ሊያውም በህዝቦች መካከል ያልተገባ ፉክክርና በጣም የጥርጣሬ መንፈስ እንዲኖር የሚያደርግ ስለሆነ በጣም አስከፊ ነው ለኢትዮጵያ ስጋት ብቻ ሳይሆን ከስጋትም በላይ ስጋት ነው አመሰግናለሁ አብርሃም ጥሩ ጥሩ ነጥቦችን አንስቷል እኛ ግን አንድ ነገር ብናደረግ ነው የሚሻለው ማለት የህግ ክርክር ናድርገው የህግ ክርክር እናደርገውና አጥንት ቆጠራል ለምሳሌ ስደት እንደ ሰዎች እንደ ስደተኛ ይቆጠራሉ ምናምን አንድ ነገር ቅድም ተነግረሉ ኢትዮጵያ ውስጥ ያለው ትልቁ ችግር የብሄር ፌዴራሊዝም በመከተላችን አይመስለኝም ለምሳሌ አፋር ክልል ላይ ከተፈናቀልኩኝ ወይ ደግሞ የሆነ የሆነ ችግር ወይ አሁን ለምሳሌ ኦሮሚያ ክልል ላይ አንዳንድ አካባቢዎች ላይ በማነታቸው ሰዎች ይጠቃሉ ይህ ችግሩ የኦሮሞ ህዝብ ኦሮሞኛ ምናም በመናገሩ ነው ወይንስ ኦሮሚያ ክልል ላይ ያሉ የኦሮሚያ ባለሥልጣኖች ህግ ለማስከበር ፍቃኛ ባለመሆናቸው ነው ይሄን ራችን መጠቅቆ ነው ያለብን የህገ ብላ አይነት ይከበር ማለት እኳ አንዱ ይሄ ይመስለኛል አንድ ሰው ንብረቶች ሲወሰድበት ሲገደል ወይ ደግሞ የሆነ አደጋ ሲደርስበት የክልሉ መንግስት ህግ ካላስከበረ የማችግር ግር ሚሆ ህገ መንግስታችን ላይ በነገራችን ላይ እኮ በግልጽ ያስቀምጣል የክልል መንግስታት አንድን በአንድ አካባቢ የሰብዊ ምጥጥሰት በሚኖርበት ሰዓት ላይ ምንድነው አማራጭ አማረጫ አይደል የክልል መንግስት ካልቻለ የፌዴራል መንግስት ገብቶ ህግ ያስከብራል የሚል አለ ህግ መንግስታችን ላይ ተቀምጧል በግልጽ ማለት ነው ስለዚህ ይሄ ችግሩ የፖለቲከኞቻችን ስራቸውን በአግባቡ ያለመስራት ጉዳይ እንጂ የኦሮሞዝ ህዝብ ቋንቋ ስለተናገረ ችግር ተፍጥሯል ብዬ አላምነ ወይ አፋር ህዝብ ቋንቋ ስለተጠቀመ የሚባል አማርኛ የለም የአፋር ክልለች ችግር ጠሰት ካለ አንደኛ ነው ካልሆነ ዞ ክልሉ ካልሆነ ግን ህግ መከበር አለበት በፌዴራል መንግስቱ ቢሆ ህገ ላይ በግልጽ ሌላው ኤርትራን ወደ ኢትዮጵያ እናምጣ ቢባል ተደራዳሪ ቡድን ከኢትዮጵያ ቢላቅ ከማንጋን የምንደራደረው ከኢትዮጵያ ጋር ለምን አትቀላቀልም ከተቀላቀል ትግርኛ ቋንቋን የራሳቸውን ኤርትራውያን እንዳትጠቀሙ ግን ሌላ ቋንቋ ይደረግባል ነው የሚያዋጣው ወይንስ ከኢትዮጵያ ጋር ተቀላቀሉ ኢኮኖሚያዊ ጠቀሜታ ይሄ ያለ ፕላስ ደግሞ ቋንቋቸው ምናምን መጠቀማቸውን ማንም አይነካባቸውም ግን ተቀላቀሉ ቢባል የትኛው የክርክር አማራጭ የሚሆነው በነገራችን ላይ አንዳንድ ጊዜ ፌዴራሊዝም ደስ የሚሉ ፓርት እንመወድለት አንድ ድርድርን ይከፍታል ለመደራደር በር ይከፍታል ሁሌ በውይይት በድርድር ውስጥ እንድንሆን ያደርጋል እና ለምንድነው የብሄር የብሔር አስፈላጊ አስፈልጊ የሚሆነው ቀድም ያልኳችሁ ነገር የመገን በጣም ያዳክማል ተባለኮ ለዛ ሌላው አንድ ነገር አለ አንድ ነገር ሀቅ አለ አንድ ዶክተር የሆነ ሰው አፋርኛ አይችል አፋር ይችላል ቋንቋውን አይችል ግን ውስጥ ተወልዶ አድጎ ዘውን ያለው የነበረው እና ታዲያ ይሄ ሰው አፋር ክልል ላይ ለዳኝነት የሚፈልገው ሰው አለ ይመስላችኋል ለኔ ዲፕሎማ ያለው አፋርኛ ግን የሚችል ሰው ይሻያል ለምን ይዳኛቸው በቋንቋቸው በባህላቸው በምናምን ይዳኛል ዶክተር የሆነው ግን አፋርኛ የማይችለው ሰው ባይሆን ምንድን መደረግ ያለበት እሱን ድጋፍ መደረግ ያለበት ቋንቋውን እንዲችል አፋርኛ የሚችልበትን መንገድ ማመቻቸት አለብን በነገራችን ላይ አሁን ኦሮሚያ ክልል ላይ ያሉ በቋንቋቸው በምናምን ቋንቋውን ስለማቸው የተባሉ ሰዎችን መንግስት ድጋፍ ሊያደርግላቸው ይገባል ይሄ በዓለም አቀፍ ምግብ የታወቀ ነው ምናምን ነው እኔ መጨረሻ ላይ ግን ማለት አንድ ነገር ብቻ ነው መፍትው ምንድን ነው የብሄር ፌዴራል ማንከተል ከሆነ መፍቱ ምን ይሁን ነው ጠይቀው የጂኦግራፊክ የሆነ ጂኦግራፊካል የሆነ የፌዴራል ስራት ንከተል ከሆነ ምን እናደርግ ነው አፋርን ሁለት ቦታ ሰንጥቀን የተወሰነውን ከኦሮሚያ ጋር የተወሰኑ ምን ነው ሶማሌ ክልልን ከኦሮሚያ ጋር የተወሰነ ፓርት እንደዚህ አድርገን ከዛ አማራ ክልል ደግሞ ሰሜን ላይ ደግሞ የተወሰነ የኦሮሚያ ክልሎችን ከአፋር ጋር አድርገን አንድ ላይ ለማካለል የተፈለገው የታሰበው ባይ ዘ ትግል ሲያደርጉ ነፃውጮች ሲታገሉ እኮ ጥያቄያቸው ምንድን ነው የቋንቋ መብታችን ይከበር ማንነታችን ይከበር ነው ሆድን አሞክ የራስ መታ ብለን አይሰጥም ያ ግዛይ መፍትሄ ነው የሚሆነው ዘላቂ መፍትሄ ግን የሆነ አይችልም ስለዚህ ኦኬ የብሔር አይሆንም ከተባለ ዘንድ ምን ይሁን ምን አይነት አማራጭ ነው ፕሮፖዝ ቢደረገው አሁን እኮ ሁሉ ፌዴራሊዝም የብሔር ፌደራሊዝም ማታከም እንጂ ሀሳቡን ማንኳስስ እንጂ ግን ለዚህ አማራጭ አይቀርበም አማራጭ ለምን እንደማይቀርብ ታቃላችሁ ምክንያቱም እንቱን ቢያቀርቡት ሀሳቡን እንደሚዳከምባቸው ያቁታል ዘላቂ መፍት እንደማይመጣ በሚገባ ያቁታል ዞሮ ዞሮ ይሄን ምለው ተጨማሪ ድግሜ እንደመጣ ተስፋደርጋለሁ አመሰግናለሁ መምህር ደረጃ አንድ ነገር ስለጠቆመኝ በጣም አመሰግናለሁ እእሱ ክርክል ለእኔ ስለጠቀመኝ ማለስለሚጠቅመኝ ለማስከበር እህግ አለማስከበር እንጂ ችግር ስላለበት አይደለም እንደሁም በእኔ እይታ ህጉ አለመከበሩ ነው እስካአሁንም ያቆየን ምክንያቱም ሩቅ ሳንሄድ የቤንሻንጉል ጉምዝ ክልል ህገ መንግስት አንቀጽ ሁለት ላይ ስንመለከት አምስቱ ነባር ይሄ ሽናሻ ኩናማ ኦሞ ኮሞ አምስቱ ናቸው የክልሉ ባለቤቶች ሌሎች ህዝቦች እንደሚኖሩ ቢታወቅም የክልሉ ባለቤቶች እነኛ አምስቱ ናቸው ይላል ምን ማለት ነው አንዱ ባለቤት ሌለኛው የእንጀራ ልጅ ማድረግ ግልጽ ነው እኮ ስለዚህ የሆኑ አካላት ግለሰብ ይሄ ቢተገበር ማለት ከዛ ውጭ የሆኑ ባለቤት ያልሆኑት ሁሌም በጥርጣኔ ከተፈቀደላቸው ሊቆዩ ይችላሉ ካልተፈቀደላቸው ያፈሩትን ሀብት ይዘው ወይም ደግሞ ተነጥቀው ሜዳ ላይ ይጣላሉ ማለት ነው ይሄ የፌዴራል ህገ መንግስቱ ላይም ያለ ነው ባለቤቶች ወይም የሉዓላዊ ስልጣን ባለቤቶች ይሄ በግልጽ በህግ የተቀመጠው ነው ምላችሁ የህግ ክርክር ካደረግ እና ህጉ አለመት ካል ህጉ የሚለው ይሄ ነው የባለቤትነት መብት በተመለከተ የሉዋላዊ ስልጣን ባለቤትነት በተመለከተ ብሔር ብሔረሰቦች ናቸው ከዛ ውጭ የሆኑት ውስጥ ኢትዮጵያውያን አይደሉም ወይ የእነሱ ጉዳይ አያሳስበንም ወይ ዛሬ ሀገራችን በአይዲፒ ወይም ደግሞ በሀገር ውስጥ ተፈናቃይ በአለም አንደኛ ናት በዚህ ጉዳይ መምህር ጌትነት ሊረዳኝ ይችላል ብዙ ሪሰርቾች ሰርቷል በደንብ ያውቀዋል በስምንት መቶ ሺ ጌዲዮ ላይ ስምንት መቶ የሚሆኑ ህዝቦች በተለያዩ ዛሬ ዛሬ በዚህ ሰዓት ማአት ህዝቦቻችን በተለያየ ቦታ ተፈናቅለው አሉ ምክንያቱ ምን ሆነና እናንተ ከዚህ አካባቢ አደላችሁ ምክንያቱም እናንተ ከዚህ አካባቢ አደላችሁ የሚሉ ሰዎች ህገ መንግስታቸው እናንተ ባለቤት ብሏቸዋልና ስለዚህ የህጉ አለመተርጎም በትክክል አለመፈጸሙ ነው እንጂ ያኖረን ቢፈጸምማ ሁሉም ጥግ ጥጉን ይዞ ጎጥጎጡን ይዞ አይቀመጥም ነበር ወይ ከዚያ በተጨማሪ ግን እኔ የፌዴራሊዝም ተቃዋሚ አይደለሁም ፌዴራሊዝም ለኢትዮ ምናልባት ቅድም የብሄር ፌዴራሊዝም ለኢትዮጵያ ህልንና ጉዳይ ነው ከምንል በአጠቃላይ ፌዴራሊዝም ብንል ይሻላል ፌዴራሊዝም ቤስት ነው ጥሩ ነው በእንደኛ ሀገር እንደኛ ሀገር ማነት ባላቸው ሀገራቶች ነገር ግን ሌሎች አማራጮች አሉ እንደው ድንገት ጂኦግራፊ ልል አልችልም ወይም የህዝቦች ነጻ ፍቃድ ልል አልችልም ብዙ ሪሰርቾች ብዙ የህዝብ ፍላጎት ምናምን መጠየቅ ሊያስፈልግ ይችላል እንጂ ሌላ አማራጭም የለም ኤትኒክ ፌዴራሊዝም ኢዝ ኦንሊ የሚያስብል አይደለም አማራጭ ስላልኖረ አይደለም እድልም ካለመኖሩ በዚህ ጉዳይ ቁጭ ብሎ ማውራት ራሱ ስላልተቻለ እንጂ እንደዚህ አይነት መድረኮች ስላልተመቻችሁ እንጂ ሌላ አማራጮቹ ካሉ ከታሰበ ከዚህ የተሻለ አለ ምክንያቱም ምን ሲፈጠር ነው ተጠቃሚ ነን ልንል የምንችለው ከኢትኒክ ፌዴራሊዝም ወይስ ምን ሲፈጠር ነው ካሁን በኋላ አልከሰርንም ብለን ምንችለው ሀገራት ወደፊት ሲሄዱኛ ወደ ኋላ እየሄድን ነው አሁን ባሳለፍ ነው ሁለትና ሶስት ዓመት የገባንባቸው ቀውሶች የዚህ ውጤት አይደሉም ወይ አስቡት ኢትዮጵያ ውስጥ ከ 86 በላይ ብሔረሰቦች አሉ እነኚህ ብሔረሰቦች በህገ መንግስቱ በትክክለኛ ካሄድ ክልል መሆን ይችላሉ ክልል ክልል መሆን ወይም በዚህ ሁኔታ መደራጀት ደግሞ ኢንፍራስትራክቸር ካፓሲቲ ይጠይቃል ዝም ብሎ በቀልድ በቅርብ ጊዜ ክልል የሆኑ ክልሎች ደሞዝ መክፈል ተስኗቸው መከራ ላይ ነው ያሉት በእኛ ሀገር የኢኮኖሚ ደረጃ እንኳን ሌላው ነገር ትተ መበጣበጡ ምናም ትተ ነው ተቋቁሞ ፌዴሬሽን አካል መሆን በራሱ ትልቅ ሂጅ ካፓሲቲ ወይም ችሎታ ገንዘብ ምናምን ይጠይቃል ስለዚህ ለዘላለም እየተደራጀ ልንኖር ነው ማለት ነው አንደኛው ይመጣል ይመለስለታል ሌላኛው ይቀጥላል ይሄ ነው ወይ ለሀገራችን የሚያዋጣት እና ስጋትነቱ ከሰላም ማጣት ካለመረጋጋት የህዝብን አፍቆት ዛሬ ቀንድሞ እንደነበረው መንገድ ጤና ጣቢያ ሆስፒታል ወዘተርፈ ነገሮች ሆነ ቀርቶ ዛሬ መውጣት መግባት በሰላም ሰርቶ መብላት ልጅ ወልዶ ማሳደግ ሆነኩ ስለዚህ እስከ መቼ ነው በዚህ ሁኔታ የሚቀጠለው ከዚህ ከዚህ አንጻር ስጋትነቱ ምንም ያጠይቅ አደለም እንዳወያይ ለግራ ቀኙ የማቀርባቸው ጥያቄዎች አሉ በቅደም ተከተል አቀርባለሁ ከአቶ ደረጃ ለመጀመሪያ ያህል ካቀረቡት የመከራከሪያ ሀሳብ በመነሳት ያው አሁን ላይ ያው ካለንበት ነባራዊ ሁኔታ አንጻር ሀገሪቱ ካለችበት እውነታ ማለት ነው አንድ ሰው የዚህ ብሔር አባል ነኝ ወይም ተከታይ ነኝ ብሎ ቢል እውነት መሬት ላይ ተቀባይነት ይኖረዋል ወይ የብሔር ፌዴራሊዝሙን ከዚህ ጋር እርስ ከሰጡት የብሔር ትርጉም አንጻር ማያያዝ እንችላለን ወይ ከዚህ በተጨማሪ አሁን ላይ ያለንበት የብሔር ፌዴራሊዝም ያሉበት እንከኖች ብዙ እንደሆኑ እርስም ሲጠቅሱ ነበር ለምሳሌ ያህል የመንደር ግጭቶችን ብዙ ጊዜ ክልላዊ የማድረግ ሂደቶች በሀገሪቱ ሲስተዋሉ እናያለን በትንሹ በግጦሽ መሬትና በመጠጥ ውሃ ሽሚያ የሚቀሰቀሱ የጎሳ ግጭቶች ይዘታቸውን ቀይረው ወደ ብሔር ግጭት ወይም ደግሞ ክልላዊ ወደሆኑ የግጭት ሁኔታዎች ሲያልፉ እያስተዋልን እንገኛለን ከዚህ በተጨማሪ በላይነት ሽሚያ አሁን ላይ ባለን የፌዴራሊዝም ስርዓት ሲስተዋል እናያለን ክልሎች ከፍተኛ የሆነ የድርድር አቅም ልዩነት አላቸው ይህንንም ያስከተለው የብሔር ፌዴራሊዝም ነው የሚል ምልከታ ስላለ ማለት ነው ተጨማሪ እንደ ሌላ እንከን ተደርጎ የሚወሰደው ብሔርተኝነትን ተቃውማዊ የማድረግ ሂደቶች አሉ ይህ አሁን እየተከተል ያለ ነው የፌዴራል ስርአት ፈታኝ ገጽታዎች አንጻር የግለሰቦችን የዕለት ተዕለት እንቅስቃሴ ወደ ብሄር መምራት ሁኔታዎች የዚህ አንድ ፌዴራሊዝሙ እንከኖች ተደርገው የሚወሰዱ ናቸው እነዚህ እንከኖች መኖራቸውንም ካመኑር ሶ እነዚህም ፈተናዎች ለመፍታት ወይም እንከኖቹን ይዞ ለመሻገር ምን አይነት የመፍትሄ ሀሳብ ወይም ደግሞ ምን ይበጃል ሀገሪቱ ብለው ያስባሉ የሚል ጥያቄ አለኝ ከዚህ በተጨማሪ አያይዘው እንዲመልሱልኝ የምፈልገው ሌሎች የፌዴራሊዝም አማራጮችን መከተላችን ማህበረሰቡ ቋንቋውን ባህሉን እንዳያሳድግ ምን ያህል ጋሬጣ ሊሆኑ ይችላሉ የሚለውንም አያይዘው እንዲመልሱልኝ ይፈልጋለሁ ወደ መምህር አብርሃም ሳልፍ ባቀረቡት ያቀረቡት የሙግት ሀሳብ እንዳለ ሆኖ ሀገሪቱ ካለችበት ሁኔታ አንጻር ያለ ብሔር ፌዴራሊዝም ሰዎች ቋንቋቸውን ባህላቸውን እና ሌሎች ተያያዥ ጉዳዮችን መግለጽ የሚችሉበት ትክክለኛ የምንለው የመፍትሄ ሀሳብ ምንድነው ነው ምክንያቱም የዚህ ክርክር አንደኛው ዓላማ ችግሮቹን ከመጥቀስ በዘለለ ተከራካሪ ወይም ተሟጋች አካላት የመፍትሄ ሀሳብ እንዲሰጡ ነው ስለዚህ ከብሄር ፌዴራሊዝም ውጪ የትኛው አይነት የዝፌዴራሊዝምን መከተል መሬት ላይ ላለችው አሁን ላይ ያየናት ላለናት ኢትዮጵያ መፍትሄ ይሆናል የሚለውን ቢጠቅሱ ልንላለው ከዚህ በተጨማሪ ቀደም ብሎ ሲገልጹ እንደነበረው ህጎች አለመተገበራቸው ነው ተግባራዊ አለመሆናቸው አለመሆናቸው ወደ ችግር እየወሰደን ነው እንደውም ህጎቹ ተግባራዊ ቢሆኑ ኖሮ እንደውም ሀገሪቱ አሁን ካለችበት ወደ ባሰ ችግር ታልፋለች የሚል ሀሳብ አንስተው ነበር ህጎችን ማሻሻል አይቻልም አይቻልም ወይ ምክንያቱም ሰው ነው የሰራቸው ህጎቹን በተለያየ መንገድ ህጎች ሊሻሻሉ ይችላሉ እነዛን ህጎች አሻሽለን አሁን ላይ ይዘን ያለነውን የብሔር ፌዴራሊዝም ወደ ተሻለ ደረጃ ማሳደግ አንችልም ወይ የሚል ጥያቄ ያለን በቅደም ተከተል ወደ አቶ ደረጀ ልምራጭ ለክርክር መነሻ የሚሆነውም የየትኛውም አይነት አስተዳደር መንግስታዊ አስተዳደር ወይ አወቃቀር በራሱ ፍጹም ሊሆን አይችልም ይሄን መሰማት አለብን በምንም ተአምር ፍጹም የሆነ ማህበረሰብ ወይ ደግሞ ስርዓት መገንባት እንደማይቻል መተማመን አለብን ይሄ ክርክሬ ማነሻ ነው የሚሆነው ያንን ያ እንዳለ ሆኖ አሁን ለምሳሌ ቅድም ላቅርብ አቅርብና ለምሳሌ አድዋ ስንዘምት የኢትዮጵያ ተኝነት ነበረ አሁንም ካራማራ በሶማሌ ጊዜ ስንሄድ የኢትዮጵያ ተኝነት ነበረ አሁንም ባለፈው ኢትዮ ኤርትራ ጦርነት ላይ የኢትዮጵያ ብሄርተኝነት ነበር በእኔ እምነት ከእነዚህ ሁሉ ብሄርተኝነቶች የአሁኑ አሁን ኢትዮ ኤርትራ ላይ የነበረው የኢትዮጵያ ብሄርተኝነት ጠንካራ ነው ብዬ ያስባሉ በጠንካራ አንድነት ላይ የተመሰረተ ነው በነገራችን ላይ ላለፉት ዓመት ችግር የለውም ጊዜው ግን የኢትዮጵያ ህዝብ ዝም ብሎ ኖረ ማለት ሰዎች ሆዳቸው ውስጥ ምንም ነገር የለም ማለት አይደለም ሁሌ ቀና ብለን ስናይ ኢትዮጵያ አየር መንገድ ወይ በኢትዮጵያ ቴሌቪዥን ወይ ደሞ ነብስና ሁሌ የአንድ ማህበረሰብ አለባበስ አበላል ምናም እየታየ ሰው ወዶት ነው አለመናገሩ ወዶት ነው ማለት አይደለም በነገራችን ላይ መስማማት አይደለም መነሻችን የክሩክሩ መነሻ ኢትዮጵያ ህገ መንግስት መሆን አለበት ህግ መሆን አለበት የዓለም አቀፍ ህጎች መሆን አለባቸው ብለ ምን ከሆነ ማለት አንድ ማህበረሰብ ቋንቋውን ትምህርት ቤት ላይ አንድኛ ደረጃ ሁለት ደረጃ ቋንቋውን ስለተጠቀመ ሀቂያትን ብሎ ማሰብ ራሱ እንዴት እንደሚያስቸግር አይገባኝም ማን ነው አንጻር በተቃራኒ የቆመው አንድ ማህበረሰብ የራሱ ቋንቋ ስለተጠቀመ ዛሬኛ ብሎ የተሳደበው ነው ወይስ የተሰደበው ነው መብቶ የተነካው ብለን ማስመጥ ይቃላል ያን አንድ ሌላ ነገር ምን ነው አሁን ባሉን ተጨባጭ ሁኔታ እኔ ኦሮሞ ነኝ ይችላል ወይ አሁን ባይሳል ወይ አፋር ነኝ ይችላል ወይ ብላችሁ ከጠይቃችሁ እኔ ማወራቁ ስለሙኑ መሰላችሁ ውጤቱ ነው ኦሮሞነት ምንድነው ወይ አፋርነት ምንድን ነው አፋርነት የሚሰጠ ነገር የተልየ ነገር አይደለም በክልሉስ ባለው ሁኔታ ኢኮኖሚያዊ ማህበራዊ ፖለቲካዊ ጥቅም የሚያስገኝልህ ከሆነ ዋይኖት ቋንቋው ለምን አትማሩ ለምን አንማሩ ምድሮ ችግሩ እዛ ተወልን እዛ አድገን በአርባ 40 ላይ አፋርኛ አችልም እና ተበደልኩ ብሎ ማለትስ ፌር ነው ወይ ስንፍና አይደለም ወይ ማህበረሰብ ውስጥ የተንሰራፋ የስንፍና ምልክት አይደለም ወይ ነው የመፍትሄ ሀሳብ በተመለከተ የብሔር ፌዴራሊዝም የብሔር ፌዴራሊዝም ለያለፉት 30 አመት ደካማ ጎንዶችን ጠንካራ ጎንዶችን አይተናል ግን ላልፎ 30 ዓመት ከዚው ውጪ ከዚው አማራጭ ቀርቧል ወይ ነው ቀርቦ ወይ ተደረጉበታል ወይ ነው ነገር እኮ አለ የብሔር ፌዴራሊዝም አማራጭ ተብሎ እየተረረገ ያለው በኢትዮጵያ ውስጥ የ የሆነ ጂኦግራፊክ ስርዓት ነው ሌላ ሌላ አለ ካሉ ይንገሩ እንዋይበት እንከራከርበት በነገራችን ላይ እኛ አንድ ነገር ሀሳብ ስናደርግ ሞኝ የሚባለው ሞኝ ከራሱ ርቀስ ነው የሚያወራው በልጥቅ ኬሎች ነው የሚያወራው ላይ ያሉ። ተመሳሳይ ግጭት ውስጥ ያሉ አገሮች ምንድን ነው የተጠቀሙት መፍትሄ ምንድን ነው የአማራጭ ብሎ የወሰዱት መፍትሄ እና የተሳካላቸው ምንድን ነው ባይዘዌ ሪሰርች የምንሰራም ለዚ ይመስ ተማሪዎች መመራን ጋዜጠኞች ሁሉችንም ኢትዮጵያ ለብቻ ደሴት አለችም ምን ይመስላል የሌሎች ሀገሮች እነ ካናዳ እነ ህንድ ለምስኬታ ማሆኑ ቤልጅየም ለምስኬታ ማሆኑ ዩጎዝላቪያ ለምን ወደቀች ካሜሮን ውስጥ አሁንም ጦርነት ያለው ለምንድን ነው ለምንድን ነው ራች መጠየቅ አለብን ስለዚህ ራችን ደሴት ውስጥ ከሌለን በአለም ላይ እንደ አንድ ሀገር የምንቆጠር ከሆንም የሌሎች መልካም ተሞክሮችን ወስደን ከዛ ከኛ ከኛ ንባሪ ሁኔታ አንጻር ሞዲፋይ አድርገን መጠቀም አለብን እንጂ አይደለም በፍጹም ብሔር ፌዴራሊዝም መጥፎ ነው ብለን ዲሜልካችንን ብንከራከር ዘላቂ መፍትሄ አያመጣም አመሰግናሉ ምናልባት የሌሎች ሀገራዊ ትሬንድ ወይም ደግሞ ልምድ እንውሰድ እንኳን ብንል ስጋት ያልነውም ከዛ እኮ ነው የሌሎች ሀገራቶች ትሬንድ ወይም ልምድ እንኳን ብናይ ናይጄሪያ ከ1960ዎቹ ጀምሮ የዘር ፖለቲካ ትከተላለች ሰላም አግኝተ አታቅም ሌሎችም እና ይህንን ተከተሉ ፈርሰዋል መጨረሻቸው ጠፋንታቸው መለያየት ሆነ በተለይ ግን በደንብ ሁላችንም በአጽንት ልናየው የሚገባው ኢትኒክ ፌዴራሊዝም እኛ ውስጥ ማለት በእኛ ህገ መንግስት የተቀረጸው ራይት የሚጨምር ነው መገንጠልንም ይቻላል አክቹዋሊ ህገ መንግስት ውስጥ ባይኖር መገንጠል አይቻልም ወይም መገንጠል የሚፈልጉ ሰዎች አልገለጠንም አትችሉም ይባላሉ ማለት አይደለም ነገር ግን ፕሮቮክ በሚያደርግ ሁኔታ ሊያውም 39 መጀመሪያ ላይ ሌሎች ባህልን ቋንቋን ማንነትን ማሳደግ መብት ነው ሰዎች የፈለጉት አማራጭ መውሰድ ይችላሉ ይልና ያንን ማስቀደም ሲገባው መገንጠል የመጀመሪያው ነገር የራስን በራስን ማስተዳደር እስከ መገንጠል የመጀመሪያው ነገር ያ ፕሮቮክ ያደርጋል ያላሰቡ ሰዎች እንዲያስቡ ያደርጋል ያ ማለት ምን ማለት ነው እንደው አብስትራክት አናርገው እኮ ኤርትራ ኢትዮጵያ ነበረች አይደል ተገንጥላ ዛሬ ሌላ ሀገር ናት ነገ ኦሮሚያ ክልል ምንድን ነው ጠፋንታችን? ሰሜኑ ከደቡቡ በመንድ ነው የሚገናኘው እንዴት ነው ከዛ በኋላ ኢትዮጵያ የምናገኛት? ናሽናል አይደንቲቲችን የቱ ጋ ነው ሊገኝ የሚችለው ኢትዮጵያዊነት የምንለው የቱ ጋ ነው ልናገኘው የምንችለው ቋንቋ ማንነት ባህል ምናምን እንላቸው ሂማን ራይት ናቸው አይደለ ሰብአዊ መብቶች ናቸው ይህንን ለማየት የግድ ቴክኒክ ሊከበሩ ሂማን ራይት ማለት ዘራይት ላይፍ ዘራይት ወርክ ገቢ ከማግኘት መስራት መንቀሳቀስ መደራጀት ወዘ እንደሚባሉት ያለ መሰቃየት መብት እንደሚባሉት ማለት ነው እኔ በቋንቋ ብናገር ማን ይከለክለኛል ይሄ እንዲረጋግጥልኝ የግድ ቴክኒክ ፌዴራሊዝም ካልሆነ መባሉ ምኑ ላይ ነው ስለዚህ የነዚህ መብቶች መጣስ በቀድሞ ስርዓት ምንበል መጣሱ የሰብአዊ መብት ተጣሰ ልንል እንችላለን እንጂ ከዛ ጋር ነው ልናገናኝ እነኚህ ሰባዊ መብቶች ስለሆኑ ማለት ነው እንጂ ኢትኒክ ፌዴራሊዝም ሲኖር ብቻ ነው ሰዎች ቋንቋቸውን የሚጠቀሙት ማንነታቸውን የሚገልጹት ማለቱ ትንሽ ከሎጂክ አንጻር ድክም የሚል ይመስለኛል ሌላው መምህር ሱራፌ ላነሳው የኢትኒክ ፌዴራሊዝም ሳንከተል አሁን ካልኩት የሚያያዝ ነው እስቲ ዝም ብለን አዲስ አበባን እንመለከታት ራስ ገዝ አስተዳደር ናት አደለ አንድ መስተዳደር በዚያ ውስጥ ስንት ህዝቦች አሉ ስንት ብሔሮች አሉ ስንት ማንነቶች ስንት ባህሎች አሉ ሁሉም የራሱን ባህል የራሱን ቋንቋ ይናገራል አዲስ አበባ ያለ ህዝብ ብዙ ማንነት ኖሮት ተለያይቶ ተገነጣጥሎ አያቅም ሁሉም በአንድነት ይኖራል ቅድም እንዳልኩት የሰብአዊ መብት ጉዳይ ከሆነ ቋንቋን መጠቀም መናገር ባህልን ማሳደግ እንዴት ወደ በዚያ መልኩ ተመሳሳይ የሆኑትን ሰብስበን ካላደራጀን አይከበርም ማለቱ መከልከል ማለት አት ኢትኒክ ፌዴራሊዝም ይቅር ሌላ አማራጭ እንፈልግ ማለት በቋንቋቸው አይናገሩ ምናም ማለት ፍጹም የተለያዩ ነገሮች ናቸው ሌላ ከዚህ ጋር ሊያያይዘው ቅድም ህጎች ናቸው ችግር የፈጠሩ ይሻሻል ከተባለማ ሌላ አማራጭ ልንሄድ ነው መምህር ለጠየቀው የህጎች መሻሻል አይሻልም ወይ ላለው ትክክል ነው ህጎቹ ሲሻሻሉ ኢትኒክ ፌዴራሊዝም አላዋጭነቱ በታየው መሰረት በተረዳነው ነው መሰረት ሌላ ማንም ነግሮን አይደለም በአይናችን በብረቱ ያየ ነው ስለሆነ ሌሎች አማራጮች ሌሎች ሰዎች በዜግነታቸው ተከብረው በኢትዮጵያዊነታቸው በዜግነታቸው እንደፈለጉት ያለምንም ክልከላ በፈለጉበት ሄደው በብቃታቸው በችሎታቸው በፍላጎታቸው ሰርተው ጥረው ግረው አፍርተው ሀገራቸውን ማሳደግ የሚችሉበት እድል የሚሰጥ ህግ ሲሰራ ነው ሰላም የሚገኘው ያኔ ነው ይሄ መካረሩ የሚቀር ነገር ግን አሁን ባለው ወይም በዚህ ይቀጥል ከተባለ አንደኛ ሲቀረጽ ጨቋኝ ተጨቋኝ የሚል አይነት ብሄል ቁጭ አድርጎ ሁሉም የክልል ህገ መንግስታት መግቢያ ላይ ብትመለከቱ ይህን ታገኛላቸው ጨቋኝ ተጨቋኝ ይሄ ምን ማለት ነው ቢኖ ሊኖር ይችል ይሆናል ወደዛ አሌድም ነገር ግን ያ ሁሌም የበቀል አይነት ነገር ተረኝነት ተራ ማይታይም ቱ ቢት የሚል አይነት የተራ ጉዳይ ይሆናል አንዱ ሌላውን ሲሄድ ተራችን ደርሶናል ስለዚህ ቀጣይ ያለውም ይሄ ይቀጥላል ይሄ ዙር እስከ መቼ ሰርኩላር አይሆንም ወይ ያ ከሚሆን ሃይማኖት ተከብሮ እንደሚኖረው ሁሉ የሃይማኖት ማንነትን መሰረት ያደረገ ብሄር እንደሌለ ሁሉ ብሄሮችም በሰራም ይከበራሉ ሰዎች ቋንቋቸው እንደፈለጉ ይናገራሉ ማንነታቸው እንደፈለጉ ይገልጻሉ ስቲል እንደነበረው ቅድም እንዳልኩት ይሄ አሁን ያለው ማንነታችን ኦሮሞነትም አማራነትም ትግሬነትም ቅርብ ጊዜ እኮ የመጣ ነገር አይደለም አድዋ ሲሄዱ እነኚ ሰዎች ማነታቸው ተጥሎ አይደለም ወይም ደግሞ አንድ ማነት ኖሯቸው አይደለም ቋንቋውም የተለያየ ነበር ባህሉም የተለያየ ነበር ወቅ ስርዓቱም ሁሉም ነገር የተለያየ ነበር ነገር ግን አንድ ለሚሏት ሀገር አንድ ላይ ሆነው ተሰልፈው ታሪካዊ የሆነ ስራ ሰርተው ለዘላለም እየዘከርነው እየኮራንበት እንኖራለን ምስግናለሁ ቀጣይ የሚሆነው የክርክሩ ሂደት ከተሳታፊዎች ጥያቄ የሚነሳበት ነው እሺ አመሰግናለሁ አቶ ደረጄ ሀሳብን ስታቀርብ ኢትዮጵያ ውስጥ የብሔር ፌዴራል ይዝብ ባይተገበር ኖሮ አስከፊ ችግር ይፈጠር ነበር ብለሃል ና እኔ የፌዴራል ስርዓት የብሔሩን እንተሆና የፌዴራል ስርዓት የሚለውን ህንፅ ሀሳብ ስናይ የፌዴራል ስርዓት ማለት በጋርዮሽ ና በራስ ገዛ አስተዳደር የተዋቀረ የመንግስት አስተዳደር ስርዓት ነው እና ሪሊ ባለፉ ዘመናት የፌዴራል ስርዓት ኢትዮጵያ ውስጥ ተተግብሯል ወይ ሶ የክልሎች ህገ መንግስት በምን አይነት መልኩ ነው የተረቀቁት ሪሊ አውቶነመስ ነበሩ ወይ በኦሮሚያ ክልል እና በደቡብ ክልል ህገ መንግስቶች ላይ የማርቀቅ ሂደቱን በተመለከተ አንድ ጽሁፍ ጽፍ ያለው ና ያንን ስናይ ከፌዴራል መንግስት ቀጭን ትእዛዝ ተሰጥቷቸው ነው የክልል ህገ መንግስቶች የረቀቁት ሌሎቹንም ሌሎቹንም ይሄ የሰላምና ደህንነትን የማስከበር ሂደቱንም ስናየው አውቶኖመስ ነበር ሆይ ይሄ የራስ ገዝና የጋር ዮሽ አስተዳደር በትክክል ተተግብሮ ነበር የሚል ጥያቄ ነው ለምሳሌ እኔ ያደግኩባቸው አካባቢዎች ውስጥ ከአዲስ አበባ ወደ ምዕራብ ስትሄድ አምቦ ባኮ ነቀምት ስለሚታሰረው ና ስለሚፈታው ሰው በፌዴራል መንግስት ነበረ የሚወሰነው ራሳቸው ክልሎች በራሳቸው ማድረግ የሚችሉትን ነገሮች ሳይቀር የፌዴራል መንግስት ነው ሲያደርግላቸው የነበረው እሺ መሰግናለሁ ኦኬ አመሰግናለሁ የኔ ጥያቄ የሚሆነው የኢትኒክ ፌዴራሊዝም ወይም ደግሞ ይሄ ብሄር ተኩር የሆነው ፌዴራሊዝም ስነ ስርዓታችን ከቼክ ኤንድ ባላንስ አንጻር ባክ ቦን ኦፍ ኢትኒክ ፌዴራሊዝም የሚባለው አውር ኮንስቲቱሽን የ1995 ኮንስቲቱሽናችን ምንድን ነው የሚያደርገው ፎር ሩሊንግ ፓርቲ ወ ኤክስኪሪቭ ባዲ ትልቅ የሆነ ስልጣን ሰጥቷል ማለት ነው ሰፕሬሲንግ ዘ ወይም ማይኖሪቲዎችን መዝል በማድረግ ለዚህኛው ሩሊንግ ፓርቲ ትልቅ ስልጣን ሰጥቷል እና ይህንን በኮንስቲትዩሽን ማስፈራቸው ኮንስቲቱሽናላይዚንግ አንኮንስቲቱሽናል ቲንግ አይሆንም ወይ እንዴት ነው ማለት በዚክ የሆኑ ዲሞክራቲክ ፕሪንሲፕሎችን ባይ ቨርች ኦፍ ኤትኒክ ፌደራሊዝም አንኮንስቲቱሽናል እያደረግናቸው ነው አክቲዝ ዝ ነገር ግን በጽሁፍ ኮንስቲቱሽናል ላይ ተደርጓል እና ከቼኪንድ ባላንስ አንጻር ምን አይነት ጠቀሜታ ኑሮ ተግኝ ሁለተኛ ደግሞ በኮንስቲቱሽናችን ለነሱ እንደዛ አይነት ማለትም ላይክ ሩሊንግ ፓርቲውን ትልቅ ስልጣን መስጠታችን የበዚክ ፕሪንሲፕል ኦፍ በዚክ ዲሞክራቲክ ፕሪንሲፕል እንትን ያደረገን አይደለም ወይ አንኮንስቲቱሽናል እያደረግን አይደለም ወይ የሚል ነበረ። ስሜ ማስተዋል ደሴ ነው ይባሉ ለምሳሌ እርሶ አማርኛ ቋንቋ ይናገራሉ ሜቢ ደግሞ ሌላም ቋንቋ ተናጋሪ ሊሆኑ ይችላሉ ከመጡበት ማህበረሰብ አንጻር ስለማላቅ ነው ወይም ካለ ነው እዚህ ከታዳሚው ለምሳሌ ሁሉም በሚባል ደረጃ አማርኛ ይናገራል መቼም ሁሉም ከአማራ ክልል የመጣ አይደለም አማራ ሊሆን አይችልም እዚህ ውስጥ ስለዚህ እነዚህ አማረኛን የሚናገሩ ሰዎች አማራም ናቸው ማለት ነው እርሶስ አማራ ኖት ማለት ነው ምናልባት ከአማራ ካልሆኑ እርሶስ አማራ ኖት ማለት ነው ወይ ሶ ቤተሰቦች ሁለቱም የሚናገሩት አማርኛ ቋንቋ ነው ስለዚህ እኔ ኦሮሚያ ክልል እንደተወለድኩ ኦሮሚያ ክልል አምተው አንድም አማረኛ ቃል ሳልሰማ ባድግ የምችለው ኦሮሚያ ነው ምንም ጥያቄ የለው ሰው እኔ ኦሮሞ ነኝ ማለት ነው እንደዛ ከሆነ ስለዚህ ሰው ቋንቋን መልመድ የሚያስችል አዳፕቴቢሊቲ ይዞ ይወለዳል እንጂ እስከነ ቋንቋ አይወለድም የምንወለደው ፊዚካል የሆነውን ነገር ነው የዘን ምን አመሰግናሉ አመሰግናለሁ ይህንን መድረክ ሰዎች በጣም ላመሰግን ወዳለው በፕሬዘንቴሽኑ ላይ ታጣቂ ድርጅቶች ወይንም አማጽያን የቋንቋን በርሶ አገላለጽ ቋንቋን ሞር ቋንቋን ፎከስ ስላደረጉ ነው እና ኤትኒክ ፌዴራሊዝምን ኢንትሮዲስ ለማድረግ ወደ ጫካ ገብቶ አማጽያን ተዋግተው ስልጣን ሲይዙ የስልጣን አእምሮታቸው ስለተስተካከለ አገሪቱ ከግጭት ትድናለች ወይንም አማጽያን ስልጣን ከያዙ አገር ሰላም ይሆናል የሚል ኢምፕሊኬሽን ያለው ሀሳብ የሰሙ ይመስለኛል ስለዚህ ስልጣን አግኝቶ አገር ምን ለመረጋጋት ሁል ጊዜ ክላሽ የጽንጫ ከመግባት አለንብን ወይ ትክክለኛ ነው ወይ የሚል ነው ያ ከሆነ እነዚህ ኤሊቶች ስልጣን ከያዙ ብዙሃኑ የብሔሩ አባላት በኢኮኖሚ ተጠቃሚ ናቸው ወይ የቢዝነስም ተማሪ ስለሆንኩኝ ነው በኢኮኖሚስ ይጠቀማል ወይ ላለፉት ሰላሳ ዓመታት አንድ ኤትኒክ ግሩፕ የሀገሪቱን ፖለቲካ ሲዘውር ነበረ ያንን ህብረተሰብ የወከለውን ኤትኒክ ወክሎ ስልጣን በያዘበት ሰላሳ ዓመት የወከለው ህዝብ ምን ያህል ተጠቀመ ህዝቡስ ምን ያህል አረፈ ስለዚህ ኤትኒክ ፌዴራሊዝም ህዝብን ያሳርፋል ኢኮኖሚክ ተጠቃሚነትን ያረጋግጣል አገርን ሰላም ያደርጋል ወይ ከቋንቋ ባሻገር አመሰግናል ድርባ ብራኑ ነው ባለው መት ዓመት የህግ ተማሪ ነኝ ማለት ነው መፍትሄው ምን ይሆነ ነው አሁን እዚ የትኛው ያዋጣናል ይሄ ካልሆነ የሚለው ጥያቄ ነው ማለት ነው ከዚ ጋ ራ ችግሩ እውነት በብህር ስተደራጀ ነው ወይ ማለት የፌራል ስርዓታችን ፌራል ሲስተማችን ኢትኒክ በዝድ መሆኑ ነው ወይ ነው ችግሩ ወይስ አተጋግበሩ ላይ ነው ችግሩ በትክክል የራስን መብት በራስ መወሰን የምለው መብት ብጎና አሁን ከሰማኒያ በላይ ብሔር አለ ብሔረሰብ አለ ያልከው ያንን ሁሉ ፕራክቲስ እንታርግ ብንል እና ያ መብት ብሰጥ አሁን ካለን ከአገርቱ ማቅም አንፃር ይሁን ከብጅህት ከኢንፍራስትራክቸር እና ከሌሎች ቁሳቁሶች ተፈጻሚ ማድረግ እንችላለን ወይ የባሰ ቀውስ ውስጥ አንገባም ወይ ሌላው ምናልባት ሪጅናል ኢንቴግሬሽን የሚያስፈልግበት ኢትዮጵያ እንዲገር ብቻ ሳትሆን አፍሪካንን ጭምር የሚያዳክም የሪጅናል ኢንቴግሬሽን እሹ አለ እና በኢኮኖሚም በፖለቲካ ምስትሮንግ እና እንዳንሆን የሚያደርጉ ነጥቦች አሉ ይህንን የባሴ ሌላ ችግር አያመጣብንም ወይ ከዚህ አንጻር እንዴታየው የሚለ አመሰግናል አሁን የብሔር ፌዴራሊዝም መነሳቱ ሊያመጣ የሚችለውን ጉዳት አይተኸዋል ወይ ይህንን እንዴት ልናስታርቅ እንችላለን ቀጥታ ብድግ አድርገን ብናነሳው ሊያመጣ የሚችሉ ጉዳቶችስ እንዴት ነው የምታየው ፌዴራሊዝም አሁን ኢትዮጵያ ላይ ያለው ችግር ኦሮሚያ ክልል ላይ ኦር ቤኒሻንጉል ላይ ብቻ ነው ወይ ያለው አማራ ክልል ላይ የለም ወይ ያን እንዴት ነው የምናየው ፌዴራል ተቋማት አማራ ክልል ላይ ብናይ ቶታሊ ሌሎች እንዳይገቡ የሚደረጉ አሰራር ስርዓቶች አሉ ሶ እነዚህንም ጭምር ማየት ቢቻል ከዛም ከዚህም ያሉ ችግሮችንም ጭምር እየተችው አትሊስት ያለውን እያሳደግን የተሻለ መፍትሄ መፈለግ ጥሩ ይመስላኛል ና ቢነሳ ሊያመጣ የሚችለው ጉዳት ምንድን ነው እንዴንን አይታችኋል የሚል ሀሳብ ነው ያለኝ የመጨረሻ ድላችን ስለሆነ እግረ መንገዳችን እየዘጋንን ሄድና ክርክራችንን አንድ ነገር ግን አለ አንድ ነገር አለ አንድ ማይገባይ ነገር ለምሳሌ ሴቶች መብት ይከበር ተብሎ ሲነገር ወንዶች ጨቋኝ ናቸው ብሎ እንደምናገር ሁለት ማይግሬን ነገሮች አሉ ሴቶች ምርት ማስ በነግራት ላይ ሴቶች ምርት የሚጨቁነው ራሱ ሴቶች የምጭምር ነው ወንዶችም ናቸው ማን እንደሚጨቁን ባይዘ ነው እንደዚህ ስለዚህ እኛ ስለ ሴቶች ምርት ይከበለ ስናወራ ስለ ወንዶች ጨቋኝነት ያወራን አይደል አሁን ኢትዮጵያ ውስጥ የበቋንቋ ላይ ቋንቋችን ይከበር በቋንቋችን እንጠቀም ባህላችን እናሳደግ የብሔር ፌዘ እንተግብር ማለት የሆነ ማህበረሰብ ጨቋኝ ነው ብለን እንደመከራከር ለምን እንደሚወሰድ አይገባኝ ለምን ከሆነ ማህበረሰብ ጋር ያው ኢትዮጵያ ውስጥ በተለምዶ የሚባል ነገር አለ የሆነ ብሔር የሆነ ምናምን ጭቆ አመለከተንም ኛ አሁን ያሉት ሁሉ መብት ይኖሩ ይገባል አሁን በጣፋንታው ላይ እንዲወስን ፍቃድ ይሰጡ ይገባል ማንም ጨቆነ አልጨቆና አርም የአማራ ህዝብ የኦሮሞ ህዝብ የአፋር ህዝብ ቋንቋውን ባህሉ እንዲያሳደግ እንፈቅድለት ይገባል ወይስ አይገባም ነው ታዲያ ምን ያለበት ለምን እንደምንጨነቁ ስለ ታሪክ ሶስት ሺህ ነው አንድ ሺህ ነው ምን ምን አገባ ያሁን ሁሉ እድል ሊሰጠው ይገባል አንዱ ክርክሬ ማጠቀለስ ነው ሁለተኛ እኔ አንዳንድ ጊዜ አንድ እዚህ አካባቢ አንድ ታዋቂ ሰው ያሉት ነገር ደስ ይለኛል ጋሞነቴና ኢትዮጵያዊነቴ የተጋጭቶብኝ ያቀም የሚለው ነገር ሁሉ ደስኛ በጣም ነው ደስ የሚል በጣም እንደዛ ነው ኦሮሞነቴ አንድ ጉዳይ ነው ኢትዮጵያዊነቴ ሌላ ጉዳይ ነው ኢትዮጵያ የምትወረር ከሆነ ባለፈው ሰሜኑ ላይ በነበረው ጦርነት ላይ ህዝቡ እንዴት ነው ስሜቱ ያልተነሳሰዋለ የዛ ሰዓት የኦሮሞ ብሔርተኝነት የአፋር ብሔርተኝነት ምናም ያ ነገር ስለ እውነት ኢትዮጵያ ተዳክመች ማለት እንችላለን እውነት ስትበስትውትወረር ማንቁጭ ሙልቤት የሚቀመጥ ነው ያቀ ለምን ሁለቱ እንደሚጋጩ አድርገን የምናስቀምጣቸው እሱም አንድ እንደ ጥያቄ ነው ሌላው አንድ ነገር አለ ሁላችንም ስለ ፌዴራሊዝም ፌደራሊዝም ስለ ፌዴራሊዝም የምናወራ ሰዎች አንድ ማህበረሰብ ቋንቋ እንዲጠቀም እንፈቅዳለን ባህሉ እንዲያሳደግ ችግር የለም ይላሉ እሽ ታዲያ በምን አግባብ ነው ምን አይነት ፌዴራል ፌደራል ስርዓትን ተገብር ሲባሉ ያኔ ወገቤ እንዳለ ለምን ነው ማያስቀምጡት ከበየር ፌዴራሊዝም ውጪ ያለ የፌዴራል አወቃቀር እንዴት አድርጎ የቋንቋ የባህል መብትን ማነትን እንደሚያስከብር ለምን አስረዱንም ነው ጥያቄው ካላስረዱ መፍትሄው ምን የለም አይሆንም ከክብሔር ፌዴራል ውጭ እያለ ከሌለ በነገራችን ላይ ክርክሩ የሚሆነው እንደዛ ነው ካለ ይንገሩና ክርክሩን እናቅርብ ሌላው ያው ቀደም ከጥያቄዎች ጋር በተመለከተ እኔ አንድ ኢትዮጵያ ውስጥ ላለፉት 30 አመት የ ፌዴራሊዝም በሄር ፌደራሊዝም ብላችሁ ብትጠይቁኝ ምንልበት በከፊል ነው ብለዋል በከፊል ምክንያቱም ቅድም በተለያዩ መልኩ ተገልጿል ምንም ጥያቄው ራሱ መልስ ነው በነገራችን ላይ የፌዴራል መንግስት ክልሎች ጉዳይ ቃልቃ የገባ ውሳኔ የሚወስን ከሆነ በነገራችን ላይ የኢትዮጵያ ፌዴራል ስርዓት አሁን ለሚቀጥለው በነገራችን ላይ ፌዴራል ስርዓት በራሱ መጨረሻ ግብ አይደለም የሆነ ቦታ የሚወሰን ነገር ነው የሆነ ግብ አለ የበለጸገጭ ሰብአዊ ምቶቻችን የተከበረበት ሀገር በጣም ስኬታማ ሀገር መመስረት እንፈልጋለን ያንን ይዞ የሚሄደ ነገር ብሔር ፌዴራልዝም ነው እያለ ነው ብሔር ፌዴራልዝም በራሱ መጨረሻ ግቢ የሆኑ ሊወሰደ አይገባም ነገር ግን ጥያቄው የፌዴራል መንግስት በሁሉም ጉዳይ ና በክልሎች ጉዳይ ጣልቃ እየገባ የሚፈተፈት ከሆነ በነገራችን ላይ ዩጎዝላቪያ ና ሶቪየት ህብረት የወደቁት በሌላ ምክንያት አለ በዚህ ምክንያት ነው ፌዴራል መንግስት ያለ አግባብ እጁን አድዞሞ እየገባ ማለት ነው ስለዚህ ይሄ ሊታስብ ይገባል እኔ በነገራችን ላይ ምናልባት አንድ የኢትዮጵያ የገ መንግስታችን እንትን ምለ የራሱ ደካማ ጎኖች ያሉት ቼክ እንባላስን በተመለከተ ይሄ ቼክ ባላስ ግን ከፌራልፌራልዝምን ከመተግበር ጋር የተያዘ ነው ብዬ መገመ ሳይሆን መሆን ያለበት የፓርላመንታዊ ስራት መከተላችን በራሱ ነው እንግሊዝ ሀገር ብንሄድም ምንም ብንሄድም አንዱ ፓርላመንታዊ ስራት በሚከትሉ ሀገሮች ላይ በባለሚም በቦሌም አስፈጻሚዎች በጣም ያልተገባ ስልጣን ይኖራቸዋል ምናልባት ጥያቄውን በደንብ ኋላ ላይ ማጠቃያ ላይ የሆን ነገር ይቀንዱ አላቅም ግን ስለ ቋንቋ በተመለከተ ማለት በነገራችን ላይ አንድ ነገር ናውራ እኔ ኦሮሞ ነኝ ወይ አማራ የሚለው ነገር ግለሰባይ ውሳኔ ነው እኔ አማራ ክልል አማራ ክልል ህጄ በሆነ ፓርቲ አባል ዛ ባሉ አንዱ ውስጥ ገብቼ ተወዳደሬ ስልጣን ማለት የሚከለክለኝ ነገር የለም ደረጀ ሰባተኛ ትውልዴን ቆጥሮ የሚጠቅን ሰው ያለ ምስ እርግጠኛ የምነገረው ሰው ነው ደረጀ ኬት ምጣው ከጎጃም ነው ከአረር ነው የሚጠቅ ሰው ለ ምስ መሰረታዊ መስፈርቶች ያሉ ከተጠየኩኝ ያኔ ችግር አለ ማለት ነው ለምሳሌ በነገራችን ላይ የበኒሻንጉል ጉምዝ ላይ በሆነ ሰዓት ላይ ፓርቲዎች ነበሩ የክልል ቋንቋ ችለው ግን መወዳደር አትችሉም ተብሎ ተከለከሉ ምርጫ ቦርድ እንደዛ አደረገ ፌዴሬሽን ምክር ቤት ግን ያለው ምንድነው የክልሉ ቋንቋ እስከቻል ድረስ ማንም ሰው መወዳደርም ማምረት ማን መወዳደ እንደሚችል ነው ህገ መንግስቱ ላይ ፌዴሬሽን ምክርቤት ቤት ውሳኔ የሰጠውና ምናልባት ይሄንንም ነገር ብናይ ጥሩ ነው ብዬ ያስባሉና የግለሰብ ምርጫ ከፈለካ አንተ እኔ ብዬ ኦሮሚያ ክልል ህጂ የኦፌኮ ወይ የአንዱ አባል ሁኝት ወዳደረ ስልጣን ደረጃ አንተ ከአፋር ክልል የመጣ ምናም ብሎ ካድርጉኝ ቻሌንጅ ማድረግ ይችላል በነገራችን ላይ ይሄ ክርክር የህግ ክርክር ነው የሚሆነው ህገ መንግስቱ ምን ይላል መጠየቅ እውነት ሰባተኛ ያቱል ድረስ ቁጥር ይላል ስድስት ያቱል ድረስ ቁጥር ይላል ሁኔታው ሌላ ጉዳይ ሊሆን ይችላል ግን ቻሌንጅ ማድረግ የኛ ፋንታ ይመስለኛል ማለት ያው ምክር ቤት እናምና እቾችኩ ለዛ ይመስኛል ይሄንን ያለ መጠቀም ችግር አለ ዝም ብሎ ኮምፕሊ የማቅረብ መቁምትን አይደለም ያሉትን አማራጭ ተጠቅመናል ወይ ቻሌንጅ አድርገናል ባለፈው ህዋት ምርጫ አርግ አታርግ ክርክ ሲደረግ ፌደራል መንግስት አታርግ ብሎ ሲለው ወደ ጦርነቱ ከመጓት ይልቅ ወደ ፌዴሬሽን ምክር ጉዳዩ መስለች ነበር ይሄንን ሀረሬ ብሔራዊ ክልላዊ መንግስት እንዲህ እንዲያርጓል ክልል ልውጭ የሚኖሩ የብሔሩ ተወላጆች መወረራችሁም ተባለ አዲስ አበባ ላይ ምንድን ያደርጉት እነሱ የክልሉ መንግስት ቻለንጅ ና ያደርጉ ፌዴሬሽን ምክር ቤት ወስደው ጉዳዩ ክርክር ተደረገ መጨረሻ ላይ መብታቸው የተጠበቀላቸው መጀመሪያ አማራጮችን ተጠቅመ ወይ ሳል ተጠቅም የህግ አማራጮችን እሱም ብጠይቅ ብዬላል ነው ደቡብ ሱዳን ላይ ያሉ ፓርቲዎች ስልጣን ቢይዙ ኖሮ ቢሰጣቸው በታከፋፍል ቴንደንሱ ይቀንሳል ይሄ ተነሳሽነቱ ስለ ስልጣን የሚደረግ ፍክክር ይቀልሳል ብዬ አስባለሁ በጣም አመሰግን ነው እስቲ ዝም አንዴ ቆም ብለን እናስብና ፌዴራሊዝም ምንድን ነው የፌዴራሊዝም ጽንሰ ሀሳብ መነሻው ምንድን ነው ሶላባው ዲሴንትራላይዜሽን ኦፍ ፓወር አንደኛው እሱ ነው ስልጣንን መከፋፈል ዲሴንትራላይዝ ማዕከል ላይ አጭቆ ከመያዝ ለህዝቡ ለተመሪዎቹ መስጠት ይሄ ደግሞ በቃል ኪዳን ሰነድ ወይም በስምምነት በህገ መንግስት ተቀርጾ ዩኒቶቹ በዩኒት ደረጃ ሊዋቀሩ ይችላሉ እንደኛ ባለው በክልል ሊዋቀር ይችላል በክፍላት ሀገራት ሊዋቀር ይችላል በአውራጃ ሊዋቀር ይችላ ኢን ዋት ኤቨር ሚንስ ይዋቀርና ስልጣንን ማከፋፈል ያ እስከሆነ ድረስ ያ ከሆነ እንዴት እንደዚህ በጣም ይሄ ስፕሪቹዋል የሆነ ኤሌመንት ካለው ከብሄር ጋር እናያይዘዋል ችግር የሆነው እኮ ዝም ብለን በአይዲዮሎጂ ስናወራው ቀላልና ሶፍት ይመስላል ግን መሬት ላይ ሲወርድ በጣም አደገኛ ነው ሰዎች እርስ በራሳቸው ተጠራጣሪ አጥንት እየቆጠሩ አሁን ደረጃ የሚያወራቸው ነገሮች መሬት ላይ ልሉ ናቸው የትኛው የኦሮሞ ብሔረሰብ ተወላጅ ወላይታ መጥቶ አስተዳደር ሊሆን የሚችለው በምን መልኩ ይሄ ፍርዱ ለእናንተ ልቶ መሬት ላይ እየሆነ ያለው ያ አይደለም ከዚያ በተጨማሪ ግን እየሰማን እንደው በተደጋጋሚ እየሰማን ችላ የምንለው ነገር የህገ መንግስቱ አንቀጽ ስምንት መግቢያው እኛ ብሔርና ብሔረሰቦች ብሎ ከመጀመሩ በዘለለ ግን በክልል የሉዓላይነት ስልጣን ባለቤቶች ብሔርና ብሔረሰቦች ናቸው ማለት ምን ማለት ነው ዋት ዝ ሶቨርኒቲ ፈላጭ ቆራጭ መሆን ማለት ምን ማለት ነው ስለዚህ በዚህ የተነሳ ህዳጣን የምንላቸው ማይኖሪቲስ እንግዲህ ማጆሪቲ የሚባል ነገር የለም ናሽናሊ ግን ወደ ክልሎች ስንሄድ ማጆሪቲ ማይኖሪቲ ያለ እነኛ ህዳጣን የሆኑ ወይም ማይኖሪቲ የሚባሉ ሁሌም ቢሆን ባለቤትነት የኔኔት አይሰማቸው ሪኮግናይዝ አተደረጉም። ከዚያ በተጨማሪ ግን የተዘነጋ አንድ የማህበረሰብ ክፍል አለ ቀይጥ ማንነት ያለው ከአማራና ከኦሮሞ ከትግሬና ከወላይታ የተወለደ እነኚህ ሰዎች የጣፋንታቸው ምንድን ነው ማን ናቸው እነሱ ማን ያውቃቸዋል ኦሮሞ ናቸው አማራ ናቸው አባቱ ኦሮሞ የሆነ እናቱ አማራ የሆነች ወይስ አንዱን ትቶ አንዱ መምረጥ አለ በዚህ ካልሆነ በሀገሪቱ ምንም መወሰን አይችልም ምክንያቱም የፌዴራል ዩኒቱ አካላት የተባሉት ሁለት መንግስታት ናቸው ክልልና ፌዴራል ስለዚህ ወደ ዞን ምናምን መውረድ እንኳን አንችል በዛ ይቆማል ክልሎች በራሳቸው መገል ሊያዋቅሩ ይችላሉ እነሱም የብሔሩን ተከትለዋል ነገር ግን በሀገሪቱ ጣፋንታ መወሰን የሚችሉ ሁለት መንግስታት አሉ የፌደራል የክልል የፌዴራል መንግስት አለ የሚያስተዳድር የስልጣን እድከን ተሰጥቶታል ክልሎችን በራሳቸው ነገር ግን በዛ ውስጥ አደረጃጀት ለማግኘት ለመወሰን ለመሳተፍ መምረጥ ብቻ ሳይሆን መመረጥም በሀገሪቱ የራሳቸው ኢንጌጅመንት እንዲኖራቸው የግድ የሆነ ብሔር ውስጥ መታቀፍ ይኖርባቸዋል ስለዚህ ዋታባት ማይኖሪቲስ ህዳጣን እና ቀይጥ ማንነት ያላቸው ሰዎች ጣፋንታቸው ምን እነኚስ በቃ ይጣሉ ነው እያልን ያለ ነው ይህንን አኮሞዴት የሚያደርግ ቴክኒክ ፌዴራሊዝም ይኖረን አንድ ነገር ነው አሁን አትሊስት ኔግሌክት ተደርጓል ወይም ማርጂናላይዝ ተደርገዋል ተገለዋል የምንላቸው የማህበረሰብ ክፍሎችን ማቀፍ የሚችል ኢትኒክ ፌዴራሊዝም ሊኖረን ከቻለ እና እነህ ሁሉም ኢትዮጵያውያን በኢትዮጵያ ምድር ክልል ክልል በራሱ ማለት እኮ መወሰን መከለል መዝጋት ማጠር ማለት ነው እንደዚህ አይነት ነገር ሳይኖር ሰዎች እናንተ የዚህ አካባቢ ባለቤት ናችሁ እናንተ ደግሞ አደላችሁ የሚለው ነገር ጠፍቶ ኢትኒክ ፌዴራሊዝም ሁሉንም አኮመዴት ባደረገ መልኩ ከተቀረጸ አንድ ነገር ነው ነገር ግን ማጆሪቲ የሆኑትን ፈላጭ ቆራጭ አድርገን ማይኖሪቲዎችን ቅይጥ ማነት ወይም መሰየም የማይችሉት ከዚህ ናቸው ከዚያ ወገን ናቸው የማይባሉትን እንደምንም ከሚቆጥር ኢትኒክ ፌዴራሊዝም ሌላ አማራጭ መፈለግ ይቻላል ምናልባት ምን አይነት አማራጭ ለሚለው አክቹዋሊ እኔ በእድሜም በፖለቲካውም በምኑም ብዙ ስላልቆየው የበሰለ ነገር መናገር ላልችል እችላለሁ ግን አሁን ባለኝ አረዳድ አሁን ባለኛ አረዳድ ለምሳሌ የፌዴራሊዝም ወይም የፌዴሬሽኑ አካላት ክልልና የፌዴራል መንግስት ነው ብለን በነበረው ባለፈው 34 ዓመት የደቡብ ክልልን አወቃቀር እኔ እዚህ ውስጥ ብዙ ማህበረሰቦች አሉ ቋንቋቸውን ይናገራሉ ባህላቸውን ይገልጻሉ ኖሮውበታል። ግን እድል ስላላቸው አሁን ው ያየ ነው እየተበታተኑ ነው አሁንም ቢሆን እውነት አሁን እየተደረገ ያለው አደረጃጀት ይሄ በጂኦግራፊክ ቤዝድ በሆነ ደቡብ ኢትዮጵያ ማዕከላዊ ኢትዮጵያ ደቡብ ምዕራብ ኢትዮጵያ ተብሎ እየተደራጁ ናቸው ያ ሪል ዜር ኢንትረስት ነው አይደለም ሌላ ነገር ሆኖ ሳለ ግን መንግስት ባይ ዲፎልት ወደ ጂኦግራፊክ ቤዝድ ፌዴሬሽን እየሄደ እንደሆነ ያመለክታል አትሊስት አንዳንድ ነገሮች ቢኖሩበትም ይሄ ካለው ከኛ ኮምፕሌክስ የሆነ አይደንቲቲ አንጻር ኢትዮጵያዊነት የእኛ ኢትኒክ አጠቃላይ ነገሩ ትንሽ ወሰብሰብ ይላል የዲሞክራሲ እንትኑ ራሱ ቤዙ ራሱ ያናል ዊክ ነው እነኛ አሁን የማንነት የብሄር ጉዳዮች እኮ ኢሹ ናቸው ግን ከፖለቲካ ጋር ተገናኘና ፖለቲካ አክተሮች ወይም የፖለቲካ ተዋናይ የምንላቸው ፓርቲዎች ምኖች ምኖች ኢትኒክ ፌዴሬሽንን ወይም ደግሞ ብሔር እና በዚያ ተመዞ ተመዞ እየመጣ እንግዲህ ምን ያህል እየጠዞ እንደሆነ እያየን ነው ይሄ አጠቃላይ ምን ይሁን ለሚለው የኛ ማህበረሰብ በንቃተ ህሊና መብሰል የዲሞክራሲ መዘርጋት እነህ ነገሮች ማተር ያደርጋሉ ዞሮ ዞሮ ግን አሁን እየተካሄደ ያለ የሚመስለው ጂኦግራፊክ ቤዝድ ፌዴሬሽን ግን ፍጹም ነገር የለም እሱም የራሱ ድሮባኮች ሊኖሩ ይችላሉ እና ዋናው ነገር ግን የትኛው ይሻላል የሚለው ነው እንግዲህ አደገኛ ከሆነ መጥፎ ነገር ትንሽ አደገኛ የሆነውን መምረጥ የተሻለ ስለሚሆን እንጂ ንጹህ የሆነ ምንም ችግር የለበት ላይገኝ ይችላል በጣም ብዙ እልፍ ሴንቸሪዎች ወይም ደግሞ አስርት ዓመታት ሊያስቆጥር ይችላል ዞሮ ዞሮ ግን እስካሁን በቆየንበት ይሄ ከተጀመረ ጀምሮ ያየናቸው ነገሮች በጣም ከብደውናል ከብደውናል ሰው የመኖር ያለመኖር ጥያቄ የመውጣት የመግባት ጥያቄ ከዚህ ጋር በቀጥታም ሆነ በተዘዋዋሪ እየተደረጉ ያሉ ጦርነቶች መፈነቃቀሎች እነኚህ ሁሉ ውድመቶች ከብሔር ፖለቲካ ወይም ከኤትኒክ ፌዴራሊዝም የተያያዙ ናቸው አክቸዋሌ ርዕሱ ትልቅ ሆኖ ያለን ሰዓት በጣም አጭር ስለሆነ በዚህ ለማቆም እገደዳለሁ አመሰግናለሁ ቀጥሎ የሚኖረን ሂደት ድምፅ የመስጠት ነው የሚሆነው የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ ነው የምትሉ አረንጓዴ ካርድ ታሳያላችሁ በተቃራኒው የብሄር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ አይደለም የምትሉ ሰማያዊውን ካርድ ታነሳላችሁ ውሳኔ ላይ አልደረስኩም የምትሉ ካላችሁ ደግሞ ነጩን ካርድ ታነሳላችሁ ማለት ነው ሰው በመጀመሪያ የብሄር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ ነው የምትሉ አረንጓዴውን ካርድ ከፍ ታረጋላችሁ የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ አይደለም የምትሉ ሰማያዊውን ካርድ ከፍ ታደረጋላችሁ ሶስተኛው አማራጭ ድምፄን ከመስጠት እቆጠባለሁ የሚል አካል ካለ ነጩን ካርድ ከፍ ማድረግ ይችላል በክርክር ሂደቱ አሸናፊ የሆነው ሀሳብ ተለይቷል ከዛ በፊት ግን ከክርክሩ በፊት ተሳታፊዎች ሀሳባቸውን በሰጡት መሰረት ብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ ነው በማለት አንድ ሰው ድምጽ ሰጥቶ ነበር የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ አይደለም በሚለው ሳይድ ደግሞ 32 ሰዎች ሀሳብ ሰጥተው ነበር ሀሳብ አላያስኩም የሚል ደግሞ 37 ሰው ነበር ማለት ነው ከክርክሩ በኋላ ደግሞ የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ ነው የሚሉ ሰዎች 27 ሆነዋል የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ አይደለም የሚሉ ሰዎች ስልሳ ሆነዋል ሀሳብ አላያስኩም ያሉ ሰዎች ደግሞ አስራ ሶስት ሆነዋል ማለት ነው ስለዚህ በክርክር ሂደቱ መሰረት ብልጫ ያገኘው ሀሳብ የብሔር ፌዴራሊዝም ለኢትዮጵያ የተሻለ አማራጭ አይደለም የሚለው ነው ማለት ነው ከዚህ መረዳት የምንችለው ከተሰጠው ከተሰጣው ድምጽ ማለት ነው ክርክሩ ምን ያህል ውጤታማ የሆነ እንደነበር ነው ቀድሞ ድምጽ ወይም ሀሳብ ያለያዙ ሰዎች ወደ ሀሳብ መመለሳቸው የዚህ አንድ ማሳየ ነው የሚሆነው ማለት ነው ስለዚህ ያው እንደዚህ አይነት የሙግት ሂደቶች ሲከናወኑ የሀሳብ ልዩነቶች ብቻ በተከራካሪዎች መካከል እንደሚሆን ግልጽ ነው ከዛ የዘለለ በግለሰቦች መካከል ግጭት እንደሌለ ሊታወቅ ይገባል ይህንንም ማሳያ ይሆን ዘንድ ተከራካሪ ወገኖች ሰላምታ ይሰጣጡና የፕሮግራሙ መዝጋ ይሆናል ማለት ነው